የህዝባዊ ወያኔ ሀርነት ትግራይ መስራችና ሊቀመንበር የነበሩት አቶ ስብሐት ነጋ በሰሞኑ የአሜሪካ ቆይታቸው የዘኢትዮጵያ ጋዜጣ አግኝቶ አነጋግሯቸዋል። በተለያዩ የመገናኛ ብዙሃን የተሰማቸውን በመናገር ይታወቃሉ ለሚባሉት ለኚው ሰው እስከዛሬ ባልቀረቡላቸው ጥቂት ጥያቄዎች ዙሪያ አስተያየታቸውን እንዲሰጡ ተደርገዋል። ከቃለ መጠይቁ የተዘጋጀው ዘገባ ሰሞኑን በሚታተመው የዘኢትዮጵያ ጋዜጣ ይወጣል። በተገኘው አጋጣሚ ለቀረቡላቸው ጥያቄዎች የሰጧቸው መልሶች እነዚህ ነበሩ። ለድምጹ ጥራት ይቅርታ እንጠይቃለን። ደረጀ ደስታ ነኝ። መልካም ቆይታ። ለምን መጡ? አሜሪካ ነገር ነው። የወርልድ ባንክ አመታው ባላል እዚህ ነው መጣ። ማንን ወክለው ለመካፈል ነው መጣ? ወጋገን ባንክ። የወጋገን ባንክ ውስጥ ፕራይቬት ኮመርሻል ባንክ ምን ቦርድ ውስጥ አሉበት? ቦርድ ቻማ። የኢሃዲጋ ባል ነው ታሁን? አዎ። የኢሃዲጋ ባል ምን ማለት ነው? የኢሃዲጋ ባል ድርጅት ነው። የህዋት ባል። የህዋት ባል። የህዋት ባል ነው? አዎ። በተራባል ደረጃ ነው። በምንድን ነው ያባል ደረጃው? ተራባል እንግዲህ ድርጅቱን መሰረቱ ከሚባሉ ሰዎች ነው። አንድም ፍትም በሊቀመንበርነት መርተዋል። የወረዱ መጣው አሁን ተራ አባል ነው የሆኑት። አወራረዶ እንዴት ነው? አወራረድ ከሊቀመንበርነት በምርጫ መርጦ መርጠው ነው? አዎ። ጽፈ ማመልከቻ ቀርበ ነው ወይስ መተካካት በሚለው? መተካካት አለ። አዎ። በተዋካሲ ቢኖርም የዲስትሪክት የሆነ በዚህ አመት በዚህ እድሜ በዚህ ትወጣለህ የሚል የለም። እኔ ብዙ ጊዜ አመለከት፣ ሶስት ጊዜ አመልክቼ አራተኛው ጊዜ ነው የተሳካ። ሊቀመንበር በነበሩ ጊዜ ነው እኔ አመለከት ነው። ሊቀመንበር የነበርኩት ድሮ ነው። ድሮ ገባኝ። ያኔ ሚሰሉ በምርጫ ነው የወረዱት። ምናሁን ያኔ ከሊቀመንበርነቱ የወረዱት? አዎ። የድርጅት ባህል ከሊቀመንበርነት ሲወረድ ወደ ስልጣን የሚመጣው ሰው በምርጫ ነው። ተመረጠ ይመረጣል፣ ካልተመረጠ ደግሞ ይወድቃል ማለት ነው። እኔ ተመርጬ ነው የመጣ። ሶር ደግሞ በቃ ጊዜ በራሴ ለምኜ ነው ጊዜ የወጡት። ለምን መልቀቅ ፈለጉ? በቃ እየተኩ የመጡ ያሉት ወጣቶች እኔ ይበልጣሉ። አንድ መልስ ወዝዋን ለመልስ ይዞ ይሻላል። ይሄ ተራ ፖለቲካ አባር ስቲል አምራ እና ለምኜ ነው የወጣሁት። ጠይቅ አመልክ ማልከለ ከምበርነቱ ማለት ነው። አዎ። ስወጣ አሁንም ለምኜ ነው። አራት ጊዜ ነው አሁን ማለት የ2010 ላይ የወጡት የመጨረሻ ከማዕከላዊ ኮሚቴ አባልነት የወጡት ማለት። ግን የሚነገረው የነበረው ያው በመተካካቱ መሰረት ነው። እርሶ ብቻ ሳይሆኑ ሌሎችም አንተ ስምንት የምትሆኑ ናችሁ ወጣችሁ የተባለው ያኔ እንደሱ ነው የነበረው። ሌሎችም ወጥተዋል። ግን የተነገረው ለህዝቡ መተካካት የሚል ነገር ነው የእርሶንም ጨምሮ። ስለዚህ እሱ ኢንፎርሜሽን ልክ አልነበረም ማለት። በፈቃደኝነት መሆኑ አልተገለጸም። የእርሶም እርሶ ብቻ ነት በፈቃደኝነት? ወረቀት ጽፌ ነው። ወረቀት ጽፌ አሁኑ የማዕከላዊ ኮሚቴ ምርጫ እጩነት አልቀበል ተራ ሁኜ ለመታገል በእጄ የጻፉት እና እዚያ ስለነበሩ ማመልከቻ ጽፌ ለአለቃ ጸጋይ እና ቴድሮስ ሀጎስ ስብሰባ ደረ ተራ ማዕከላዊ ኮሚቴ ነው። እና ከዚያ ፊት ሶስት ጊዜ አመልክቻለሁ፣ አልተቀበሉትም። በአራተኛው ተቀበሉ። ለምንድን ነው? ስለዚህ በዚያ በሶስቱ ጊዜ በዚያ ፊት ያቀረብኳቸውም በእድሜ ከሆነ ልወርድ ይችላል። ግን መለስ እያሉ በሳቸው ጊዜ ነው ከማዕከላዊ ኮሚቴ ወጣ መለስ በማመልከቻ ማለት አንድ አረፍተ ነገር ነው የጻፉት። ምን የምትላት አንድ አረፍተ ነገር ሆነ በቃሉ ያውቋታል። አሁን ነገርኩህ። እኔ የአሁን በአሁኑ ጉባኤ የማዕከላዊ ኮሚቴ እጩነት አልቀበል ተራ ሁኜ ለመታገል። ያንን ሲያደርጉ ምናልባት ያለመስማማት ከድርጅቱ ጋር አንዳንድ ግጭቶች ስለነበሩ ነው ወይስ ራሶ በሰጡት ምክንያት ነው? ትክክለኛ ምክንያት ነው? ያለመስማማት ቢኖር ማወጣለሁ ከድርጅቱ ለምን ቆያለ? ለምሳሌ ያለመስማማት ሲኖር ያውም ትቆያለህ፣ ስምምነት ልታመጣ ትቆያለህ። ያለመስማማት አልፈዋል ከአንጃው ጋር የነበረ ማለት ነው። ስለዚህ ባለመስማማት አይደል ፈልጌ ወጣሁ። የኩሽ ጊዜ የተጻፈ አዲስ ነገር። ስለዚህ አንዳንድ ሊትሬቸሮች ዝም ብሎ ጽሁፎች ምኖች ይወጡ ነበረ፣ በተለይ ከወይዘሮ አዜብ ጋር በተያያዘ አለመስማማት ነበራቸው የሚል ነገር። ከወይዘሮ አዜብ ጋር የነበሩት አሁን ምንድን ነው መሰለ አንድ ነገር ከመጀመሪያው ግሬ ይጀምራል። በቲፒኤልኤ መከፋፈል የሚባል ነገር አጋጥሞ አያውቅም። ቲፒኤልኤ ሀዝ ነበር ቢን ዲቫይድድ
ወደ ሁለት ወደ ሶስት የመጨረሻውንም ጨምሮ ማለት ነው እና የመጨረሻውንም ጨምሮ ተባረሩ ናቸው እነሱንም ጨምሮ ክፍል አይደለም ተባረሩ መከፋፈል አይደለም መባረር ነው ሁልጊዜ የሚባረራል ደረጃው የሚቀንሳል ስለዚህ የመከፋፈል አደጋ የነበረው በ73 ዓመተ ምህረት በእኛ አቆጣጠር ግሬ ዘራሴን በነበረበት ጊዜ የፕሮግራም ጥያቄ አነሳ እድል ተሰጠው ሊው እንዲያደርግ ሰራዊት ተንቀሳቀሰ እንዴ 4 ዓመት በኋላ ተደምደም ያቀዩ አንድ ሀብታም ገበሬ የፕሮግራማችን ስትራቴጂክ አላይ አይደለም ስትራቴጂክ አላይ ብለን ነው ጀመረው እና ኦንሊ ታይም ስለ ፕሮግራም ውሃት የተነሳ ጥያቄ ያን ጊዜ እንጂ ከተፈጠረ ጀምሮ የፕሮግራም ጥያቄ አወዛጋቢ ሆነ የሚከፋፍል ፕሮግራም ወይም ደግሞ አደረጃጀት ህንፃው ማለት ነው እና በህንፃውም ይሁን በፕሮግራሙ ይሁን በአሰራር ደረጃ የምታዩ እንጂ በፕሮግራም ሊከፋፍል ይችላል ቢከፋፍል ፕሮግራም ሌላ ነገር ሊመጣ ይችላል እና ማንኛውም ሀሳብ ሲመጣ በተራዘመ ሂደት ውይይት ይደረግበታል 3 አመት ይፈጅ 4 አመት ይፈጅ 4 አመት ይፈጅ መደባቡ ጥያቄ ፕሮግራማችን የሀብታም ገበሬ እሱም ግዴ ብቻውን ነው የወጣው አንጂ አይነበረው የፕሮግራም አይደለም የስልጣን እሱም ተዋረደ ፎር ተመለ መከፋፈል የሚባል አጋጥሞ ማያውቅም ሁለት ፒኤልኤፍ አይተናል ነው ሌሎችም ቢሆን የባደን ድርጅቶች የኢህአዴግ ድርጅቶች ዩኒክሊ መከፋፈል የሚባል ይመጣል ጥሩ እንግዲህ ምናልባት በሰዎች ማለት ይባረራል ደረጃው ይቀንሳል ተመክሮ ተገስጾ ተተራረቆ ቆይ ኋላ ይመለሳል እና መከፋፈል አጋጥሞ ያውቅም ያን ጊዜም በነበረ ጊዜ አሁን ምንድነው የጠየቀኝ ለሞስት እንትን ነው ለሞስት በመለያየት የፕሮግራም ጥያቄ ተነስቶ አላውቅም ብያለሁ የአደራጅትም ተነስቶ ያውቅም ይሄ ነው የሚከራው ያሳ ይሄን ቢሆን ዲስካስ ይሆነ አደረጃጀት የመጣ ችግር ታይታ አውቀው የፕሮግራም ነው አንድ ነገር እና በመከፋፈል የሚባል ነገር ወይም ደግሞ በሐሳብ ልዩነት የሚባል ነገር እዚያ ሆኖ አሁንም አለ ብዙ ሐሳብ ግጭቶች አሉ በሰዎች መሃል ያለው ልዩነት ለማለት ነው ማለት እንግዲህ ድርጅቱ በፕሮግራም አንድ ሊሆኑ ይችላሉ ተከፋፍለው ግን ፕሮግራሙ ሰዎቹ ግን ተለያይተዋል አይተናል በድርጅት አመራር የነበሩ ሰዎች ይባረራሉና እኛ ልዩነት አለኝ ብዬ አልወጣሁም ከድርጅት ድርጅት ውስጥ ነው ያለው ልዩነት ቢኖርማ ስልጣን ላይ ቆያለሁ እንዲፈታ በመፍታት ላይ ምን አይነት እንደቻው እኔ ድርጅቱን አምኜ ተራሁኝ ይታገል ይሻለኛል ስለዚህ ከወይዘሮ አዜብ ጋር ተብሎ የሚነገረው ነገር በተደጋጋሚ አልሰማሁም ለሰም ይችላል ቢኖር አላም ከወይዘሮ አዜብ ጋር ችግር አላቸው ያዜብ እኔ ችግር ካለኝ ከሷ ጋር ነው የምነጋገረው እንጂ ግንኙነቱ ጤናማ ነው ግንኙነቱ አንድ ድርጅት ነው ክርስቲያን ይሄ ስራ ቤት ድርጅት እኮ አይደለም አንድ ጊዜ ተጣልተህ ሐሳብ ከተለያየ ትወያይበታል ሐሳብ ልዩነት ብዙ ሰዎች አሉ እነሱ ከኔ ጋር አለ ያሰራር እንደዚህ አለ ስለዚህ ይሄ ጸጋችን ነው ልቁ ኃይላችን ነው ይሄ ባይኖር ነው መከፋፈል ይሄ ስላለ የሐሳብ ልዩነት ያለመኮራረፍ ውይይት ስለሚደረግበት ነው ሁለቱም ሶስቱም ሆኖ የማየው በዚህ በሐሳብ ልዩነት መወያየት የተቸገረ ይባላል አንጃ ጊዜ ማየነው ረገጥ ትልቁ ሪሶርስ ትልቁ ሀብት የተለያዩ ሀሳቦችን ማስተናገድ የነው አቅማችን ለመጀመሪያ ብረት አልነበረ ይሄ ድርጅት አሰራርና ከህዝብ ጋር ያለን ግንኙነት ዛቶ ዘመድ ዛቶ ዘጠኝ ዛቶ ዘር በውስጣችን የነበረው ዲሞክራቲክ ህይወት ይሄ የሚያደናቅፍ ይባረራል ተባረሩ እነዚህ ሰው በደብዳቤ ይሄ ረግጣቸው ወጣ ትልቁ ሪሶርስ ትልቁ ሀብት በውስጥ ያለው ዲሞክራቲክ ህይወት እና ከህዝብ ያለ ዲሞክራቲክ እና ይሄ እንዲኖር እንፈልጋለን በዚህ ላይ ድህነት ከታየ ውድቀት ደጋፊዎችም ሳይቀሩ ይሄ በጣም ቀላል ነገር አይመስለኝም የሐሳብ ልዩነት ረጅም ጊዜ የነበረ ነው እንዲያውም ወደ ቡድናዊ ደረጃ ያዘ ቡድን የአሶሲዋት ቡድን እየተባለ ሚጻፍ ሚነገር በተቃዋሚው በሚጻፍ ሚነገር ሊሆን ይችላል ሰማ ነገር ነው አለመስማቱም ገርሞኝ ነው የሚሰማው ነው እንት ነው የሚሰማ ማለት ጅል መሆን አለበት የሐሳብ ልዩነት ይነሳል አይነሳም ስሎ ህይወታችን ይነሳል እሺ ጊዜ ተገልጾ የውስጥ ፖለቲካው ህይወት መሆን አለበት የሐሳብ ልዩነት ሲነሳ ያፋጫል ብዙ ጊዜ አንዳንድ ጊዜ ከድርጅቶች እስኪባረሩ ድረስ ያደርጋል እስከምን ያህል ድረስ ነው የሄደው የእርሶ የሐሳብ ልዩነት ተፋጭቶ እስኪታረቅ ድረስ ስለኮ መጨረሻው ተፋጭቶ አልተለያየንም ተፋጭቶ እስኪያቀራርብን ድረስ ሄደ ይሄ ፍጭት እያጠናከራችሁ ነው እያደከማችሁ ነው ያለው ድርጅቱ እንዴት እየሄደ ነው አሁን ድገማት እጂ የቲና ያው ነው የመለሷል ተፋጭቶ እያቀራርብን ነው ሄደው አሁን የጠየቃት ኮመለሷል እስከምን ሄደ አልገኝ ተፈጭቶ እያቀራረበን ሀይል ይሆነ ስለዚህ አሁን ድርጅታችሁ የበለጠ ጥንካሬ ፈጥራችኋል አሁን ማለት ነው
يفترنه بقى تكو ما قام يعلو بقى عون تبي عليه إيه تيجوا بجمر يا سكيت هريال كوا سوستني على ذيلك مل سكياس كوا يا بلتني على ذيك أفاجتو بزيه في كيت أول عاجم قاري دلنا ولا كنا ودود نبنا أول عاديش مني متى سكيه ما كرر مكوت يعلو ما كرر ورمي هون ريليشن سكيه مفتاري هيد يهبالت لولتني على كاتري على تاو أهم بتروني ثانة ويا اللو على كي سكيه ما كرر بعمر تايار بتروني تا ترو مالك نوبس حساو تفايتو عندنات كفتر عدد كمال إنها درجتو مدبك عدلا إيه سقات نبرا بيهي مال درجتو إرسون يسا قبت كزي نبرا بدرجتو عقايد لاي درجتو ساستو عال درجتو عدقا لاي ودقوال يميلو بت كزي نبرا سلال ودكا بيهرابا بلو عدم سلال ودكا ملكتون ما لا يتم شكل لا يدرس بطن كزي عندنا درجتو نبرا نصو رياليز دونو رياليز دونو تبيل إيه سو وددم عال ودد ورتوريزنس ملس كنبربت بطعم يتنكره درجيتو اهو كان هو تنكاريو قال ادلم يديغري وتنكاريو ديغري ملس كنبربت بلاي تنكره يوتال سو يودو قالو هاي يودو قال ادل يتغراي يزمين ودي درجه يدرس يملس راي يبال الله لمثاله يولت اير لا يالو نغروتش يالو عند وغن اتو ملس تي بي ال اف ان غدلوت نو يهدوت ይሄንን አሳሰብ እንዳውም እናት ወይስባት የሚቃሩት ነው የሚቆጩበት ነው የሚል ወገን አለ ባንደ በኩል በሌላ በኩል ደግሞ የለም መለስ ገሎት ሳይሆን አጠናክሮት ነው ሄደው የሚል ወገኖች የርሷስ የቱ ጋር ነው ያለው ምንድነው የሚመስለው እዚህ እኔ አሁን እንደ እንትን ስለሆን አንድ ላይ ስለሌለን አስቸጋሪ ይሆናል አንድ ድርጅት ቴዎሬቲካሊ ዋቴቨር ዘ ድርጅት ድርጅት ቢሆን የማነው አረና ቢሆን ምናምን ቢሆን አንድ ድርጅት እንደ ድርጅትነቱ ይወለዳል ይወጣል ይለወጣል ይሻሻላል እጤለፍ የሚቀጥላለው መልስ ባለው የሚቀጥሉ ጸጋዎች አሉ የሚሻሻሉ አሉ የሚለወጣል ስለዚህ ይሄ ኢተርናል ነው ሲሄድ የሚቀጥላለ የሚሻሻላለ የሚለወጣል አስፔክትስ ኦፍ ዘ of the trigger but the rajat you want to so high mobilization you want to asararo you want to even the program on the program below the nagar yella now capitalism no demo yaw developmental the sa agraw economy na allo selezi meles dirijitu godlo tal hede ir demanyaw dirijit abay shige hede totum hede miqetlo mishashallo emillewo dynamic alim dessu yare hede na meles dirijitunal godlo behewoto no allo gin yitenakra mal yesacho amarar lemsale taklay misra hayle maryam wede sultan simatu mundin yalut ahun yebudun amarar no yallo collective leadership no yallo blow neba ya malet ahun no blow yalut ka ato meles spot bohala min malet no ya collective leadership alle blow yamnalu befit alle berem blow yamnalu የበለጠ ከሆነ አስፈላጊ ሆኖ ስለተገኘ ድሮም የጋራ አመራር ነበር አሁንም ሳሰፋ ማስፋቱ የጋራ አመራር ማስፋቱ አስፈላጊ ሆኖ ስለተገኘ አቶ መለስ አባገነን ነበሩ ይያሉ የሚሰጥ አስተያየት መስላለ ነው ስልጣን በተለከከፉ ፍሉ ከተባረሩ ሰዎች በኋላ እቺ ድግማ ታወቀ ድሮም የጋራ አመራር ነበር አሁን ደግሞ የጋራ አመራሩን ሰፋ አደረገው ለምን ማስፋት አስፈልጋ አሁን የጋራ አመራሩ ሁሉ ግዜ ኮምፕሌክስ የሆነ የሄዳ ስራ አይደለ አሁን ማስፋቱ is very important ሁለት ተጠራቂ ተግራም ምስጥራች አደረገ ሶስት አራት ከፍተኛ ያለ ስልጣናት ደግሞ አድቫይዘርስ ብራስ ከመጠረከ ተባይ ካሱና አስፈልጋ ሆነ ገኘው ለሰራ ይሄ ያስፈልገኛል እትክል መስ ድሮም የጋራ አመራር ነበር አሁን ደግሞ የጋራ አመራር አስፈልጋ ለምን ይሄ ነው የሚቀልል በዚህ ነው ስራ የተሰጠኝ ስራ በጽም ብቻ የመለስ ራእይ ባላል ምን ማለት ነው የኢህአዲግ ራእይ የመለስ ራእይ ምንድን የመለስ የራሳቸው ራእይ ነበራቸው በድርጅት ውስጥ የሳቸው ለምንድን ነው የመለስ ራእይ ማለት የሳቸው ራእይ ለማስፈጸም ይላሉ ከኃይለ ማርያም ጀምሮ ሁሉም ብዙዎቹ የድርጅቱ አመራር አባላት እርሶ ማለት ሆነ አላስታውስ እንግዲህ ምንድን ነው ይመስሉ ኢህአዲግ ራእይ ነው መለስ ይህንን ራእይ ኢህአዲግ እውን እንዲያደርግ ወሳኝ ሚና ተጫውቷል ፋክት ነው የምነግርህ የራእዩ ኢህአዲግ በዚህ ራእይ ግን መለስ ወሳኝ ሚና
የአቶ መለስ ጠንካራ ጎኖች ብዙ ተብሎላቸዋል። ደካማ ጎናቸው ምንድነው? ደካማ ጎን ብዙ ነው ተሻብል አይደል? ጠንካራ ጎኑ ዶሚናንት። እርሱ ምንም ቅሬታ አልነበረውም በድርጅቱ አካሄድ በርድ ሙሉ ከውጭ ሆነው በሚያውት ድርጅቱ ያሳብሉ ይደደብ በጣም ብዙ በጣም ለምሳሌ ምንድነው ከነበሩት ያሳብሉ በጣም ብዙ ያሳብሉ ይደደብ ምሳሌ ትልቁ ያሳብሉ ልዩነት የሚሉት በርሶ እና አቶ መለስ በርሶ እና በድርጅቱ ይሁን የነበረው ትልቁ ያሳብሉ ልዩነት ብለው የሚያስቡት እንደው የተለቀው ብለው የሚያስቡት ነገር ምን አለ? ትልቁ ቢሆን ደረማ ወጣ ነበር። ፋንዳሜንታል የሚፈጠር ነው። ፋንዳሜንታል ትልቁ ቢሆን እኔ አልቆይም። ወደ ሰራዊቱ ልሰለጣ እንግዲህ የኢትዮጵያ ካሁን በኋላ ወዴት ነው የሚሄደው? ምንድን ነው የሚሆነው? ኢህአዴግ የራሱ መንገድ አለው። ከውጭ ሆነው ደግሞ የሚያውት ሰዎች የራሳቸውም ስጋት ካቶ መለስ ሞት በኋላ ክፍተት አለ ውጭ ጋር። ፓርቲው የራሱን ጥንካሬ ራሱን ስለሚያቅ ሊፎክር ይችላል። ውጭ ያለው ሰው ግን ስጋት አለው። ምክንያቱም ያ ክፍተት ምንም መካድም የሚቻል ነገር አይደለም። በዛ የተነሳ በዛ ላይ ደግሞ የሚጨመሩ እንዲህ ሊሆን ነው እንዲፈርሰዋል እንዲተከፋፍለዋል የሚባሉ ነገሮች አሉ ማለት ነው። እና በዚህ የተነሳ ኢትዮጵያ ወዴት ታመራለች የሚል ስጋት አለ። ኢትዮጵያ መንግስት ሌሎች ሀገሮች የሆነውን በማየት የግብጽ ለምሳሌ አርሚው እንደ ግብጽ አይነት ሁኔታ ሊመጣ ይችላል ኢትዮጵያ ውስጥ የኢትዮጵያ ሰራዊት አካሄዱ እንደዛ የሆነ ነው የሚመስለው የሚል ነገር አለ። እና የዛ አይነት ስጋት ሊኖር ይችላል ብለው ያስባሉ። አሁን ምንድነው ሁለት ነገሮች ያደግ አሁን ያሉት ፖሊስ ቢሮ በሙሉ አያጋጥምና የሌሉ ቢሆኑ የአቅም ለጊዜው የአቅም መጓደል ያጋጥም ይችላል። ባህሪው ግን ባህሪውና ሶርስ ኦፍ እንትኑ ሶርስ ኦፍ የኃይሉ ምንጭ ያው ህዝቡ ስለሆነ አባሉም ስለሆነ ቶሎ ሊጠግን የሚችል ህይወት ያለው ድርጅት አን ኦርጋኒክ ይወጣል። አይሶሌትድ የሆነ አይደለም። ኦርጋናይዜሽን ኢዝ ሶ ኦርጋኒክ ዛት መሬት ረግጠዋል። ብዙ ራሱ ነው የሚጠግ። ስለዚህ ኢህአደግ በማንኛውም ነገር ሊዳከም ይችላል። ሚናውን በሀገሪቱ የተቀመጡት እንትኖች ፕሮግራሞች ግን ሰላም፣ የዲሞክራሲና የልማት እንቅስቃሴዎች ትልቅ አደጋ ቢመጣም አሁን እንዳልኩ ትንሽ ጀርክ ይኖር እንጂ እሱ ዲፕ ታች ስለሆነ ለረጅም ጊዜ ተዳክሞ ምንም አይነት ህገ መንግስት አለ። የድርጅቱ ደግሞ የራሱ ፕሮግራምና ህንፃው አለ። ኮንስቲቱሽን ፓርቲ ኮንስቲቱሽን ነው የሚባለው በትግርኛ ተዳደሪያ ደንብ አለ። ይሄ ሶ ኒትሊ እንዲ ክሊር ኦርጋናይዝ እዚያ ላይ የሚበላሽ ሰው ይኖራል፣ የሚበላሽ ፕሮግራም ይኖራል። ማንኛው መንገድ ማንኛው ድክመት ድርጅት ግን ይህ ኦርጋኒክ የተነጠለ አይደለም። ተቋም አለ ነው የሚልባቸው። ተቋሙ እስካሁን እየመለሱልኝ ያለው ይመስለኝ ተቋም ነው። ኢህአዴግ ተቋም ነው እና አይዳክም። የመለስ ይቅርና ነው የምልህ ያለው እኮ እሱ ስራ እንሳለን ለስ ይቅርና ከከፍተኛ ኃላፊዎች ትርጉም ያላቸው ቢጠፉም ትንሽ ጀርክ ይኖራል፣ ትንሽ መዳከም ይኖራል እንጂ ጥንካሬዎቹ ከዙ ሆነ ይቀጥላል። እና ይሄ የመለስ ከሞተ በኋላ ያለው ናይማሁን ለፕሮግራሙ ማለት ሁልጊዜ ከትናንትና ዛሬ እየጠራ እየጠነከረ መሄድ አለበት። አሁን የተከማቸው አቅም ቨሪ ፋንዳሜንታል ደረጃጀት አነሳ ነው። አሁን ጠቅላይ ሚኒስትር ያለው አቅም አሁን 3-4 የተደራጀው ማለት ነው። ጽህፈት ቤቱ ማለት ነው። ጽህፈት ቤቱ ሰውየው ሳለ ማለት ነው። አዎ ያው ጽህፈት ቤት ነው ጋር ድጋማስት ጠቅላይ ሚኒስትር ጽህፈት ቤት ያለው አደረጃጀት ሶኒት ሶፎካስት እንድሮ ስታፍ ፕሮፐርሊ ስታፍ እና ይሄ በመሆኑ ኤግዚኪቲቭ አሁን የሚያመጣው ያለ ተጨባጭ ለውጥ ስሬ ስድ አሁን በግብርና ያለው የዘንድሮ አልተገመገመም። ግብርና ወድቀናል 4.9% አሁን ሁሉም ከላይ እስከታች አንድ ኤግዛምፕል ነው የማመጣው ከላይ እስከታች ሰምታችሁ እንደሆነ ኃይለማርያም ሲያስቀምጥም በክልሎችና በፌዴራሉ የነበረው ግንኙነት የተንዛዛ ስለ ማይናበቡት አንድ ኤግዛምፕል ነው ማለት ነው። ለተደራጀ አሁን ሊገኝ የሚችለው ክረምቱም ደህና ነው። ዝናቡ አባብ ኢንፑት ኦል ቴክኖሎጂስ ኢምፕሎይ ከላይ እስከ የተኛ ያለ ፓርላማ እንዲ ፓርላማ ኤግዚክቲቭን እንዴት እንደሚያሽቆጠቁጠው ያለ አሁን በፕሮፐር አቅጣጫ ማመን ያስቸገረ 2006-2005 አይደለም ብሎ ነው የዘጋውበት 2006-2005 የዋጡት ባጀት ቁጥጥሩ ስራ ውጤት በሆን ኤግዚኪቲቭ እየጠሩ ያስቆጠቁጧቸው ነው የቀረው። ሲዘጋ ግን 2006 ባጀት ዓመት 2005 ሁሉ ወደ ጁዲሻሪው ትንሽ ላጋ እና በነበረበት ሳይሆን የጠራና የጠነከረ ውጤቱ ራሱ ያሳይ ይሄ ይሄ መከላከያ ምን ያደርጋል ወይ ምን ያደርጋል ይሄ አገር የማያውቅ መከላከያ ምንድን ነው ይገልብጡ እንደ ግብጽ እንዴት ብሎ ይመጣል? ለዛ ምንድን ነው የትግራይ ስልጣን ነው የሚዘው ወይስ ኦሮሞ ነው? አዲስ አበባ ይዘው ክልሎችን አይዝም? የኢትዮጵያ ለምንድን ነው የማይዘው? ምክንያት እንግዲህ በፌዴራል አሁን ምንድን ነው የክልሎች ለምንድን ነው እየነገርኩ አሁን አዲስ አበባ ጠቅላይ ሚኒስትር ኦፊስ ተቆጣጠረ እንዳል አይደለም? የትግራይ ፕሬዚደንት ሊቀበለው፣ የአማራ ፕሬዚደንት ሊቀበለው፣ የአማራ ምክር ቤት ሊቀበለው ነው
የኦሮሞ ምክር ቤት ሊቀበለው ከስባ ኮንስቲቱሽኑ ቆ ሲሪየስሊ ያ በተግባር ቆይ ልጨርስልኝ በተግባር ነበር ከ10 አመት በፊት 97 አመት 6 አመት ልጅ ነበር ኮንስቲቱሽኑ አ መስኖ ወልደማርያም ለምሳሌ እንደማንኛቸው በኮንስቲቱሽኑ አንድ ቃል ካነሱ በሁሉም ክልሎች በማግስት ሰልፋል ኮንስቲቱሽኑን ሊነካም ቢችል ሊመጣ ይችላል ለምሳሌ የመሬት ኮንስቲቱሽኑ ሲሰራ ስንት አመት እንደነበር ኮንስቲቱሽኑ ሲሰራ ገባኝ ታውቃለህ አይደል አሁን ማንበብ ይቻላል መጽሐፍ ቅዱስ ነው ለሁሉም ለክልሎች ተከብሯል ነው የሚሉት ኮንስቲቱሽኑ ኮንስቲቱሽኑ በፌደራል መንግስቱና በክልል ያለውን መብት ተጠብቋል የክልሎችን መብትና የፌደራል መብት አሁን ለምሳሌ ያልተጠበቀበት ኮንስቲቱሽኑ የተጣሰበት ሁኔታዎች አሉ አሉ ድክመቶች አሉ አዎ የመሬት ጉዳይ ቢነሳ አሁን ለምሳሌ መሬት የክልሎች ስልጣን ነው ፌደራል ገቨርንመንት ስልጣን የለውም በመሬት ጉዳይ ላይ በኮንስቲቱሽኑ ተቀምጧል ኮንስቲቱሽኑ ተጥሶ የፌደራል ገቨርንመንቱ ነው እየሰራ ለውጭ ኢንቨስተርስ ማለት መሬት ነው በመሬቱ የማዘዝ ለውጭ ይሁን ለሀገር ይሁን በውጭ ለውጭ ኢንቨስተርስ ብሎ አይልም ገመንግስቱ በመሬት ጉዳይ ላይ ነው የፌደራል እንትኑ ነው ምንድነው ይሄን ማለት የፈለኩት የፌደራሉና የ ስቴቱ መብት በኮንስቲቱሽኑ መሰረት ተጠብቋል አልተጠበቀም የሚለው ነገር የሚያስኬድ አይደለም የተጣሰባቸው ነገሮች አሉ። ሁለተኛ ወደ አርሚው እንድንመለስ ብዬ ነው ወደ አርሚው ስንመለስ በአርሚው ደረጃ ስጋት አለ ሲባል ለምሳሌ አርሚው እየተሰራ ስጋት የታለ ምን ምልክታይ አቶ መለስ እንደሞቱ ለምሳሌ ማለት ነው ጠቅላይ ሚኒስትሩ ሞቷል አቶ መለስ ወደ 33 ጀነራሎች ተሾመዋል ያ የመባነን ፓኒክ የማድረግ አይነት አሽዋሽዋም ነው ይመስላል ለምን አስፈልገ ያ ለምሳሌ ተቋም ካለ ገመንግስት ካለ እንደዚህ ያለ ነገሮች መልስ ይሰጣል አልገባኝም 33 ጀነራሎች ተሾመዋል ለምሳሌ እሺ ለካቶ መልስ እንደሞቱ ማለት ነው ጠቅላይ ሚኒስትር አልነበረ ጠቅላይ ሚኒስትር ባልነበረበት ጊዜ ነው የተሾሙት እነዛ ሰዎች ኃይለማርያም አልነበረ አልነበረ ኃይለማርያም አንድ ወር ቆይቷል ራሷቸው ኃይለማርያምን አውቶማቲክ መሆን ነበረበት ራሱ የኮሙኒስት ኃይለማርያም ሹመት ልክ አቶ መለስ እንደሞቱ በኮንስቲቱሽን መሰረት ተቋም ካለ ማለት እንደዚህ ያለ ተቋም ፈንክሽን የሚያደርገው ወዲያው አውቶማቲክ ነው የሚሆነው ምክንያቱም ኦሬዲ አስቀምጧል እንደዚህ ያሉ ነገሮችን በማሰብ ማለት ነው እዛ ጋር ገና ተደረገ አንድ ወር ፈጅቷል አይደል ጋሽ ባት ጉደኛ ነው ያለች አይ ቆይ ገና አጥራውለት መጨሰማን መለስ ነው ሰኞ ሚድናይት ሰማንና ወደ ደህንነት ኦፊስ ደህንነት ኦፊስ ሄደን እስከ 12 ሰዓት ቆየ ሬሳ እንዴት ይመጣል ኢትዮጵያ ሄሮ ነገር ነበር እረዝና 12 ሰዓት ልክ ሲሆን ኃይለ ማርያም አካባቢ የነበሩ ሲደውል አድርዋ አካባቢ የነበሩ ኤግዚክቲቭ ፖሊት ቢሮ አባላት ጠራ የኢህአዴግ ሊቀመንበር ሆኖ እንዲቀጥል አደረጉ 12 ነው 2 ሰዓት ተኩል እንደዚህ ካቢኔት አለ ያው በኮንስቲቱሽን መሰረት ያው በርከት ነው ያቀረበው ባሳ ጸጋም ጀመረበት መሰለኝ እንግዲህ የጠቅላይ ሚኒስትሩን ታስክ አንተ ነህ ይዘህ የምትቆይ ያር አወር ፕራይም ሚኒስትር በአክቲንግ ደረጃ ልጅም ጀመሩ ኃይለ ማርያም ትንሽ አለቀሰ ሆነ 2 ሰዓት ተኩል ማክሰኞ ሬሳ ሚድናይት ነው የሚመጣው ከዚያ በኋላ አክቲንግ ቸርማን የኢህአዴግ አክቲንግ ፕራይም ሚኒስትር ካቢኔ ተቀብሎ ዘን የፓርላማ ሴሽን ከዚያ በኋላ ነው ተደረገ ዶር ፎር ዘር ወዝ ኖ ፓወር ባክ 3 ሰዓት 2 ሰዓት ተኩል ነው 3 ሰዓት የኢህአዴግ ስራ አስፈጻሚ በላይ ሚኒስትር ነው በውጭ ጉዳይ ሚኒስትር ነበር ኃይለማርያም በውጭ ጉዳይ ሚኒስትር ነው ካቢኔ ሲጠራ በመለስ ሚኒስትር ቀራ በሁለት ተኩል 3 ከዚያ ጀምሮ ወዝ አሲም ዘፓወር ዘር ወዝ ኖ ፓወር ባክ ሹመቱን የሹመቱ ሳቸው ናቸው የጀነራሎች አሪያ መሾማቸው ማላቆም አይ እንዴ 33 ጀነራሎች ተሾመው መጠሰ የጀነራሎች ማረክ ተብሎ እኔ አላውቅም እንዴት ነው ማያውቁት በዜና የተነገረ ነገር ነው በመንግስት ሚዲያ አይ ዲድንት ኖቲስ ኢት ኖቲስ አላደረኩም አው ጠይቄ ያር ኮሬክት ቢሆንም 40ም ቢሆን 33ም ቢሆን ምን እንትን ያሳያል ነው ማለት እንደዛ ያለው ነገር ለምሳሌ ሳቸው ኃይለ ማርያም ጠቅላይ ሚኒስትር ከሆኑ በኋላ አንድ ጠቅላይ ሚኒስትር ከተባሉ በኋላ የተወሰነ ጊዜ በዜና እንትን ላይ ወዲያው ተተወና ደግሞ ምክትል ጠቅላይ ሚኒስትር ተባሉ ለተወሰነ ጊዜ ጠቅላይ ሚኒስትር የተባለው ተመለሰ ከዛ ወደ ምክትል ዋዳሊት ሾ ፖለቲካል ምን ማለት stable system ወንደዚህ ያሉ ነገሮች ሲመጣ stable የሆነ ተቋም አለመኖሩ መንግስት ወዲያው አውቶማቲክ እኔ ካንተ ብቻ ነው ሰማያለሁ እንጂ ይሁን አዲስ አበባ ካሉ ተቋማት ፓርቲዎች ያልገመቱት stability እንዴ ያልገመቱት transitional power ነው ፋክቱን እየጠየቁት ነው ያለውን የሆነውን ነገር እየጠየቁት እኔ ጀነራሎች እኔ ጀነራሎች መሾማቸው ማለት አብረን ነው ምን ምንዳመሻው ጎልፍ አይ ዲድንት ኖቲስ ኢት አልተሾሙ ጀነራሎች እሱ ነው ዶክሻል አደረገው እንኳን ምን አይ ዲድንት ኖቲስ አይ ኢት ዳዝንት ኮኖት ኤኒቲንግ ኤኒ ፖለቲካል ኮኖቴሽን ሄሎ ወደ አርሚን እንምጣ ለምሳሌ የኢህአዴግ የልማት ኢትዮጵያ ውስጥ ያለው የልማት ፕሮግራም የኢህአዴግ ፕሮግራም ነው አይደል ስራቱ
ኢፊድሪ ነው 5000 ኢህአደግ የተመረጠ ስለሆነ ለዚህ 5 አመት አሁን እስከ 2007 በእኛ ቁጣጣር ኢህአደግ ፕሮግራም ነው የሚተከለው ስለዚህ ኢህአደግ ኢኮኖሚክ ፕሮግራም ነው አሁን ስርዓቱ የህዝቡ ነው ኢፊድሪ ኮንስቲቱሽን ኢፊድሪ ኢኮኖሚ ፕሮግራሙ ኢህአደግ 5 አመት ተመርጠናል 5 አመት ኢህአደግ ፕሮግራም ህዝቡ የመረጠው ስለሆነ ፕሮግራሙን እየሰራ ስለዚህ ኢኮኖሚክ ፕሮግራሙ ኢህአደግ ከሆነ ማለት ነው አርሚው አሁን ኢኮኖሚክ እንትን ውስጥ አለ ሳራ ለማት በሚል የሜቴክ እንደዚህ አንዳንድ የኢንቨስትመንት ውስጥ ገብቷል። ያው አካውንታብል ለፕራይም ሚኒስተር የሆነ አንድ ስትራቴጂክ ኢንዱስትሪያል ቤዝ መከላከያ ሚኒስተር መሆን አሁን ካንተ ነው ሰማህ በኢንዱስትሪ እንትን ውስጥ መከላከያ ሚኒስተር የለም ነው የሚል ራሳቸው እየሰሩ አይደሉ ራሳቸው ማይሰራሉ ሰሩት አለ ማለት አርሚዮ የልማት ፕሮግራም ውስጥ እየተሳተፈ ነው ኢትዮጵያ ውስጥ ያለውን ዴቨሎፕመንት እንትን ለማገዝ የተንቀሳቀሰ ነው ያሉ የተባለ ነው የሚነገረው የተሰሩ ያሉት ሜቴክ ኢስ ሲቪሊያን ሜቴክ የመከላከያ አቃም ይሰራል ለሲቪልም ይሰራል ስኳር ፋብሪካ ይሰራል ለግድብ ይሰራል ለመከላከያም ይሰራል እንደዚህ ሀገር አሁን ቦይንግ አይ ሚን እንደዚህ F15 F16 ፕራይመሪ ሲቪሊያን ኢንዱስትሪ ናቸው ቬንደሮቹ ይሄ መከላከያ ኢንዱስትሪ የሚባለው አዎ የብረታ ብረት ስራ ውስጥ ያለው ማን ነው ያባይን ግድብ በሚመለከት ኮንትራክት ውስጥ ነው ይሄ ይሰራል አዎ አርሚው ነው ያ አርሚ መከላከያ ነው ሜቴክ ሲቪሊያን ስኳር ፋብሪካ ይሰራል አውቶቡስ ይሰራል ለመከላከያም ይሰራል ቆይ ያገኘው ኮንትራክት መከላከያማ ራስም አለው የጥይትም አለው የምናምንም አለው ይሰራል ታዲያ የብረታ ብረት ስራ የለም ብረታ ብረት ኢንጂነሪንግ ወይ ማን ነው ብረታ ብረት ኢንጂነሪንግ ወይ ሜቴክ ነው ገባኝ እኮ እሱ የብረታ ብረት ኢንጂነር እንትኑን እኮ ለለውጥሎት ብዬ ነው ምናልባት ሜቴክ ሲቪሊያን ለመከላከያ ሚኒስተርም ይሰራል ለግድብም ይሰራል የሜቴክ ኃላፊ ማን ነው የሜቴክ ኃላፊ ወርዶቹ ብዙ ናቸው አርከባ ነበር አርከባ የለም መሰለኝ አይመጥሮ ቸርማኑ እንትና ነው የአርሚ ሰዎች አለ ጀነራሎች አሉ ጀነራሎች ለምን ይገባሉ እንደዚህ ያለ ነገር ውስጥ አ ጀነራል ቆለ በማስራ ያዘ ጥሮታ ያወጣ ማታ አለ ጥሮታ ከወጡ በኋላ ነው የገቡት እሱማ ጥሮታ ይሄ ጥሮታ አልወጣ እና ምንድነው እሱ እኮ ያን ጀነራል ሆኖ ከመከላከያ ሚኒስተር ግንኙነት የለውም ኮንትራክት አሰራልኝ ካለ ያሰራል ስጋቱ ምንድነው መከላከያው በገንዘብ የለጸገ ከሄደ ራሱ የደረጀ ከሄደ ኢኮኖሚክ እንትን የመጣ ከሄደ ግብጽ ውስጥ ያለው አይነት ነገር ሊከሰት ይችላል ተብሎ ስለተነገረ ከነ ቋርቶ ስለተነገረ the smallest the poorest army ደሞዛቸው አሁን ከእጅ ወደ the smallest honest figure ምናምን ገብተይትና GDP per capita GDP the percentage of GDP ለአርሚ የሚመደበው is very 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 small የኢትዮጵያ አርሚ ኢኮኖሚካሊ የጠነከረ ከሄደ ማለት ከጅቡቲም እኮ አይወዳደር ዘመን ለወታደር ዘመዴ ነው ምን መሰለ በጣም እንደው የተራቆተ ነው እየጨውነ ነው ደሞዝ መጨመር አለበት ይላል እንጂ ኢኮኖሚካሊ ምን ሶርስ አለው የለውም ግን ኢዝ ኖ ኢንካም የለውም ከበይ መንግስት ማጀት የሚሰጠው ነው ግብጽ 30% ነው ማለት ተርክ እንደሱ ነው ፓኪስታን እንደሱ አሁን 25 ሳንቲም ገበ የለው 25 ሳንቲም ነው ማለት ነው ኢትዮጵያ አርሚ በኢኮኖሚ እየተለከፈ ገይ ኦይ የራሱን በልጨርሳ ትንሽ ቆጣለች አይ ስለ ፕሬሱ ያሉት ነገር አለ በቃ ዲላሁን ከተባለች እሺ አይ እንጨርሳለሁ ስለ መላለሱም ይሄ ነው ኮሚባሪ ከዚህ ጋር ስቲያን ጠይቀል እና በቃ አሁን 5 ደቂቃ ገባኝ አዎ ተይዘልን ተሮት ታምኝ አንዳንድ ጊዜ ዳሌ ቫልዩ ያደረጋቸው ነገሮች ላይ ለምሳሌ ተንጠለጠልንባቸው ታሪካዊ መሰረቱ ላይ ሲፋለሙ ያለው አንዳንድ ጊዜ ታሪካው የአክሱም ጉዳይ የኤርትራ እዛ ውስጥ ላለመግባት ስለፈለው የአክሱም ታሪክን በሚመለከት አሁን ያነሷቸው ነገሮች አሉ። አክሱም ግን አሁን ካለፈው ጋር የመጣላት አሁን ማን ይወጣል? ንጉሰ ነገስቱ ጋር ይመጣል። እንደዚህ ለምን ያስፈልጋል? አሁን ለምሳሌ ንጉሰ ነገስቱ እርሶ በተደጋጋሚ ንጉሰ ነገስቱ ሀውልት ለአፍሪካ ዩኒየን አፍሪካ ህብረት ላይ ያደረጉት አስተዋጽኦ የእሳቸው ሀውልት እዛ ውስጥ የለም። እሱ አስተያየት ምንድን ነው? ለምሳሌ እዛ ላይ ምን ነው ሶስት ፎቶ አሬ ኮፒ ገረ ነው ዘለቀ ቆይ ሎድ ማለት ከስባት የአፍሪካን ልኩም እናወራው የአፍሪካን ቢሆን ሊትሬቸር አለ ሞዴሬተርና ኦርጂኔተር ሳብስታንስ ኢሰንስ ከስኩሶት ካዛብላንካ እና ሞንሮቪያ ሁለቱ ግሩፖች ናቸው ና ሂ ሞዴሬተር
أصواته على رقومنا لا أفريقا بمدرشة أصواته على أدي ولتنيا إجابي أبنى براتكو براتكو خايتريا إهنو كوين أقولي نمبر لمن تنجدو لمن دنو منات إهنو مآن منوت إذا زيال لتياكي بزيو أمس لكا نواني ميهنونا تياكي ولمن دير سول لتياكي نو قلتن اللوت لمن دنو دزيال على لا كتلان لو لمن دنو هلو نقر إنتن الميهنونا بالمسألة تياكي بإثيوبيا يالله مسلمنا تريلوشي أفريقيا غرشار ناكسر بور إيلوتي مساعي غرشار سن نام بذازنو بإثيوبيا مسلمنا مبالغة ريل دازن تجلس تات بنيا كنيا بروغرا كنيا كونغار سن نام بذازنو ناتو بنيا تبعون ده ناتم كت إسراء تاچن أرجانا بولين تنسارو كرايشر سامنية تقوم دمو مسلمنا إسراء تاچن أرجانا بولين تنسارو كراي ساچن ملكيا كراي ساچن كراي تريا جاسن نان نسازرو نو مسلمنا لمن جي كريلوشي أفريقيا غرشجاسن نايو مسلمنا نبال نجر بيتي بيال بينياس نام مزازن وغن مسلنا اللي قططر بياس والغو مسلنا درسوا اقلال دل سراتو عدقا يهون عدقا جاكالو سرنا نو ملو تدقا نو من ناقرو درس هاكين عدقا درس هاكين سرات ما ديرو عدقا نو بلياس كمتنو نمسان نو قططرو عند بوتا درسوال يه بوتا زنبلن كايينو كبن قططرو بلا يهد عون كو قططرو بطو علال متوشي سرقة أسرشين سرقة متوفر سرقة أشكو طبقو طوالي أسروال بيشاسيون شاسفر عرامون مدرو نا تقلاب طوش نبار ليباو تنعماون شاشكو طبقو تنبري نبارو كرف بينسا نا هي مكلو سالبت يالون مارم بيشاسيون وده فيتم وده ما يطيب بدر جامور قال ملونه قامي يم انكسر قامنا نا تجمعرون أجم جمرناونجي لما يستوي المريم بزبيزن هي أدرك نقطة ترى الله
ولوال لا اي ثينك لذي يتزغاجون اتشو صوتي يا كاكر بس بيزن سيل من معناته انا الغباني بقول فلان ابوكو اه درجاته منامون اه فالدرج اهون يا سندل اهون مالت كومبليكيتد انتو confrontation in a manner it is our has defined bone all the bit you know we need to zumbul has by say el pa kale el pa ust yallo ke el pa gnuginet yallo el pa bisara kam yones aw irrelevant lo gudayo irrelevant yone has stakeholder aw stakeholder to adrajte ye agatma musna mindinno det agatma it sitarren it sinqota musna chigir kanatu no wes kasem lemsale kalai balantanoch daraja balay yallo mallo hullum adellem እስከላይ ወጣባቸው አዳድ በስራታቸው አሉ። ወደ ላይ ያለው ወጣባቸው አሉ። ግን አንዳንድ የመንግስት አካላት እስከላይ ወጣባቸው እንትናል። ፕሬሸርከው እኔ አንደር ዴቨሎፕድ ነው እንግዲህ ነው ማለት ይሄ ዘ ኮሬክት ኢንፎርሜሽን ለህዝብ እንግዲህ የፕሬስ ኢምፖርታንስ መገንዘብ ሪ ኢምፖርታንት ነው። ህዝቡ ትክክለኛ ኢንፎርሜሽን ካላገኘ ትክክለኛ ወቅታዊ ኢንፎርሜሽን ካላገኘ ሁሉም ነገር ነው ፓርላማ መንበርታቸው በየደረጃው ያሉ ምክር ቤቶች ከበሌ ወረዳ ትክክለኛ መጣ ዘርፎር ከታች እስከ ላይ ህዝቡ ኮንስቲቱሽንን ወጥማላ ደረጃ ተግባራው ሊያደርገው ማለት ኤግዚኪቲቭን እንዲቆጣጣ ጁዲሻሪውን እንዲቆጣጣ የሚመርጠው ራሱ የሚመርጠው ሌጅስሌቲቭን እንዲቆጣጠር የሚችለው የምራ ጥሩ ሊመርጥ ይችላል ሁለተኛ እንዲቆጣጠር የሚችለው ኤኒዌይ the sarat depends 100% on the people. Nothing else in nothing soch bogo fakat aidellem memeset yallebet behezbu bogo fakat bes memeset yallebet na yihin miyawqaw demo andu ignaw kwa bayhon andu video video kaye simmetu yetenessa awon hezbu mifellegaw yedaw mifellegaw wor yalle ibal neger anno lezi yallo under development correct information objective ma yagenibet mindinno entu nilo yewrasno entu nalle amelakaket kanale on historyachin party historyachin no party politics ye preso nish koitan yallefawun sirat ashekuma yemetan yemitaya itayew miyasawun mitay selezi ihe yewrasno no andu letenya ihe yewrasno lemafak imikahedo yallo entu nikkasase on tarik ndanasaw አሪካ ወዛጋሪ አሪካችን ምንጽፍ ኮንሰርነድ የሆኑ ሰዎች የሳፍ ኮንሰርን ያደገ ትራይዶል እና ወሩ ወደ ሰራ የገባ ግንባታ ያገር ግንባታ ኮንሰርን ያላቸው የጻፉት እሱ አንድ ሊፈታልን ይችላል እሽክመ ነው የቆየ ነው ተባብ ስነት ከተም ተባብ ስነው አደጋ ሆነ ያለ አሁን ለምሳሌ አንተ ያደግ በኢትዮጵያ ታሪክ ያልከው ቁጭት የጻፈው ፍሬሙ ያደግ ያደግ ይነበር ምዚህ ነው ወደ አለመኖር ገብተን ነበር ያለው በኢትዮጵያ ታሪክ ያውቁ ነው ያደግ ኢዝ ኦንሊ ፖለቲካል ኦርጋናይዜሽን ዛት ኖስ ኢትዮጵያ ላይ ያለ ያን ያወቀ ኢትዮጵያ ውስጥ ያወቀ የለም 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 Thank you.
أتو ملص تيب إلفن قد لوت نو يهدوت إهن الناس ساسب داوم ناتو بويسبات يمي كاروت نو يمي كوتشوبات نو يمي الوجن على وان دو بقول بلي لابو كل دمو يلم ملص قد لوت سايون أتنا كروت نو يهدو يمي وجنو جا يرسواست يتو غان يلو يرس مدنو يمسلو تزيو تريا أهونا عندك تنسل هون عندي لايش ليلد أسجد جارجي هون عندي درجيز تيوروتيكا واتيبر زد درجيز يبلت أكون كل جزء كومPLEX يهوني هذا سرا
አይደለም አሁን ማስፋቱ is very important ሁለት ተጠራራቂ ጠቅላይ ሚኒስትሮች አደረገ ሶስት ነው ሶስት ሶስት አራት ከፍተኛ ባለስልጣናት ደግሞ አድቫይዘርስ ብራስ ከመጠረከ ተባይ ካሱና አስፈልጋው ነው ግን ለሰራ ይሄ ያስፈልገኛል የትክክል መስሎ ሮም የጋራ አማራር ነበር አሁን ደግሞ የጋራ አማራር አስፈልጎ ለምን ይሄ ነው የሚቀልል በዚህ ነው ስራ የተሰጠኝ ስራ በጽም ብቻ የመለስ ራእይ ይባላል ምን ማለት ነው የኢህአዴግ ራእይ የመለስ ራእይ ምድር የመለስ የራሳቸው ራእይ ነበራቸው በድርጅት ውስጥ የሳቸው ለምንድን ነው የመለስ ራእይ ማለት የሳቸው ራእይ ለማስፈጸም ይላሉ ከኃይለ ማርያም ጀምሮ ሁሉም ብዙዎቹ የድርጅቱ አማራር አባላት እርሶ ማለት ሆነ አስተዋጽኦ እንግዲህ ምንድን ነው ይመስሉ ኢህአዴግ ራእይ ነው መለስ ይህንን ራእይ ኢህአዴግ እውን እንዲያደርግ ወሳኝ ሚና ተጫወተ ፋክት ነው የምነግራለሁ የራእዩ ኢህአዴግ በዚህ ራእይ ግን መለስ ወሳኝ ሚና የአቶ መለስ ጠንካራ ጎኖች ብዙ ተብሎላቸዋል ደካማ ጎናቸው ምንድነው ደካማ ጎን ብዙ ነው ተሻብላ አይደል ጠንካራ ጎኑ ዶሚናንት እርሱ ምንም ቅሬታ አልነበረውም በድርጅቱ አካሄድ በርድ ሙሉ ከውጭ ሆኖ በሚያውት ሁሉ ያሳብሉ ይደደም በጣም ብዙ በጣም ለምሳሌ ምንድነው ከነበረው ያሳብሉ በጣም ብዙ ያሳብሉ ይደደም ምሳሌ ትልቁ ያሳብሉ ልዩነት የሚሉት በርሶ እና አቶ መለስ በርሶ እና በድርጅቱ የሚሆን የነበረው ትልቁ ያሳብሉ ልዩነት ብለው የሚያስቡት እንደው የተለቀው ብለው የሚያስቡት ነገር ምን አለ ትልቁ ቢሆን ማው ታደብ ፋንዳሜንታል አዳመተ የሚፈጠር ነው ፋንዳሜንታል ትልቁ ቢሆን እኔ አልቆይ ወደ ሰራዊቱ ልሰለታው እንግዲህ የኢትዮጵያ ካሁን በኋላ ወዴት ነው የሚሄደው ምንድነው የሚሆነው ኢህአዴግ የራሱ መንገድ አለው ከውጭ ሆነው ደግሞ የሚያውት ሰዎች የራሳቸውም ስጋት ካቶ መለስ ሞት በኋላ ክፍተት አለ ውጭ ጋር ፓርቲው የራሱን ጥንካሬ ራሱን ስለሚያቅ ሊፎክር ይችላል ውጭ ያለው ሰው ግን ስጋት አለው ምክንያቱም ያ ክፍተት ምንም መካደም የሚቻል ነገር አይደለም በዛ የተነሳ በዛ ላይ ደግሞ የሚጨመሩ እንዲ ሊሆን ነው እንዲፈርሳዋል እንዲተከፋፍለዋል የሚባሉ ነገሮች አሉ ማለት ነውና በዚህ የተነሳ ኢትዮጵያ ወዴት ታመራለች የሚል ስጋት አለ ኢትዮጵያ መንግስት ሌሎች ሀገሮች የሆነውን በማየት የግብጽ ለምሳሌ አርሚው እንደ ግብጽ አይነት ሁኔታ ሊመጣ ይችላል ኢትዮጵያ ውስጥ የኢትዮጵያ ሰራዊት አካሄዱ እንደዛ የሆነ ነው የሚመስለው የሚል ነገር አለ እና እዛ አይነት ስጋት ሊኖር ይችላል ብለው ያስባሉ አሁን ምንድነው ሁለት ነገሮች ያደግ አሁን ያሉት ፖሊስ ቢሮ በሙሉ ያጋጥምና የሌሉ ቢሆኑ ያቅም ለጊዜው ያቅም መጓደል ያጋጥም ይችላል ባህሪው ግን ባህሪውና ሶርስ ኦፍ እንትኑ ሶርስ ኦፍ የኃይሉ ምንጭ ያው ህዝቡ ስለሆነ አባሉም ስለሆነ ቶሎ ሊጠግን የሚችል ህይወት ያለው ድርጅት ኢሳን ኦርጋኒክ እንትን ይወጣል የተ አይሶሌትድ ይሆን አይደል ኦርጋናይዜሽን ኢዝ ሶ ኦርጋኒክ ዛት መሬት ረግጠዋል ህዝቡ ራሱ ነው የሚጠግ ስለዚህ ኢህአዴግ በማንኛውም ነገር ሊዳከም ይችላል ሚናውን በሀገሪቱ የተቀመጡት ዘኖች ፕሮግራሞች ግን ሰላም የዲሞክራሲና የልማት እንቅስቃሴዎች ትልቅ አደጋ ይመጣም አሁን እንዳልኩ ትንሽ ጀርክ ይኖር እንጂ እሱ ዲፕ ታች ስለሆነ ደረጅም ጊዜ ተዳክሞ ምንም አይ ህገ መንግስት አለ የድርጅቱ ደግሞ የራሱ ፕሮግራምና ህንፃው አለ ኮንስቲቱሽን ፓርቲ ኮንስቲቱሽን ነው የሚባለው በትግርኛ ተዳደሪያ ደንብ ደንብ አለ ይሄ ሶኒት ሊንድ ክሊርሊ ኦርጋናይዝ እዚያ ላይ የሚበላሽ ሰው ይኖራል የሚበላሽ ፕሮግራም ይኖራል ማንኛውም መንገድ ማንኛውም ድክመት ድርጅት ግን ይህ ኦርጋኒክ የተነጠለ አይደለም ተቋም አለ ነው የሚልባቸው ተቋሙ እስካሁን እየመለሱልኝ ያለው ይመስለኝ ተቋም ነው ኢህአዴግ ተቋም ነውና አይዳከም የመለስ ይቅርና ነው የምልህ ያለው እኮ እሱ ስራ እንሳለን ለስ ይቅርና ከከፍተኛ ኃላፊዎች ትርጉም ያላቸው ቢጠፉም ትንሽ ጀርክ ይኖራል ትንሽ መዳከም ይኖራል እንጂ ጥንካሬዎቹ ከሱ ሆነ ይቀጥላል እና ይሄ የመለስ ከሞተ በኋላ ያለው ናይማውን ለፕሮግራሙ ማለት ሁልጊዜ ከትናንትና ዛሬ እየጠራ እየጠነከረ ይሄዳለን አሁን የተከማቸው አቅም ሪፋንደመንት ደረጃጀት አነሳ ነው አሁን ጠቅላይ ሚኒስትር ያለው አቅም አሁን 3-4 የተደራጀው ማለት ነው ጽህፈት ቤቱ ማለት ነው ጽህፈት ቤቱ ሰውየው ሳይደ ማለት ነው አዎ ያው ጽህፈት ቤት ነው ድጋማስት ጠቅላይ ሚኒስትር ጽህፈት ቤት ያለው አደረጃጀት ሶኒት ሶፍትዌር ዴቨሎፕመንት ማለት ኮሬክት ኢንፎርሜሽን ኦብጀክቲቭ የሚያገኝበት ምንድነው እንትን የሚለው የወረስነው እንትን አለ አመለካከት ገና አለ አሁን ሂስትሪያችን የፓርቲ ሂስትሪያችን ነው ፓርቲ ፖለቲክስ የፕሬስ እንሽ ቆይተን ያለፈውን ስርዓት ተሸክሞ ይመጣ የሚታይ አይታየው የሚያሰው ነው የሚታይ ስለዚህ ይሄ የወረስነው ነው አንዱ ሁለተኛ ይሄ የወረስነውን ለመፋቅ የሚካሄደው ያለው እንትን እንቅስቃሴ አሁን ታሪክ እንዳነሳው ታሪክ አወዛጋቢ ታሪካችን ብንጽፍ ኮንሰርነድ የሆኑ ሰዎች የጻፉ ኮንሰርን ኢህአዴግ እንትን አይደሉም እና አሁን ወደ ስራ እየገባ ሀገር ግንባታ የሀገር ግንባታ ኮንሰርን ያላቸው የጻፉት ነው እሱ አንድ ሊፈታለን ይችላል
شكمنا ويكوينا طباب سنيت كتن طباب سنو أنا قاونا قال أونا مسالي أنت هذا بيت بيتارك يا ربك كت يسافو فريمه هذا ينبر مزيد مور ودا على منور قبل تنبر يا أون بيت بيتارك هذا كنوره هذا is only political organization ذات نوع سيتي بيلعلم يعني هو كه تبيام استري هو كه يلعب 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 Thank you.
ፎካስድ እንድሮ ስታፍ ፕሮፐርሊ ስታፍ ና ይሄ በመሆኑ ኤግዚኪቲቭ አሁን የሚያመጣው ያለ ተጨባጭ ለውጥ ስሬ ስድ አሁን በግብርና ያለው የዘንድሮ አልተገመገመ ግብርና ወድቀናል 4.9% አሁን ሁሉም ከላይ እስከታች አንድ ኤግዛምፕል ነው ማውጣት ከላይ እስከታች ሰምታችሁ እንደሆነ እኔ ማርያም ሲያስቀምጥም በክልሎችና በፌደራሉ የነበረው ግንኙነት የተንዛዛ ስለነበር ማይናብ አንድ ኤግዛምፕል ነው ማውጣት ሊት ለተደራጃ አሁን ሊገኝ የሚችለው ክረምቱም ደህና ዝናቡ አባብ ኢንፑት ኦል ዘ ቴክኖሎጂስ ወር ኢምፕሎይ ከላይ እስከተኛ ፓርላማ እንዲ ፓርላማ ኤግዚክቲቭን እንዴት እንደሚያሽቆጠቁጠው ያለ አሁን በፕሮፐር አታቅ ማመን ያስቸገር 2006 2005 አይደለም ብሎ ነው የዘጋው ነበር 2006 2005 የዋውጡት ባጀት ቁጥጥሩ ስራው ተፈሆን ኤግዚኪቲቭ እየጠሩ ያስቆጠቁጧቸው ነው የቀረው ሲዘጋ ግን 2006 ባጀት አመት 2005 ሁሉ ወደ ጁዲሻሪው ትንሽ ላጋ እና በነበረበት ሳይሆን የጠራና የተነከረ ጥጥራሱ ያሳይ ይሄ ይሄ መከላከያ ምን ያደርጋል ወይ ምን ያደርጋል ይሄ አገር የማያውቅ መከላከያ ምንድን ነው ይገልብጥ እንደ ግብጽ እንዴት ነው የምትመጣው? ለዛ ምንድነው? የትግራይ ስልጣን ነው የሚዘው ወይስ ኦሮሞ ነው? አዲስ አበባ ይዘው ክልሎችን አይዘው? የኢትዮጵያ ለምን ደግሞ አይዘው? ምክንያቱም በፌደራል አሁን ምንድነው የክልሎች እሱ ምንድነው እየነገርኩ አሁን አዲስ አበባ ጠቅላይ ሚኒስትር ኦፊስ ተቆጣጠረ እንዴ? አይደለም? የትግራይ ፕሬዝዳንት ሊቀበለው፣ የአማራ ፕሬዝዳንት ሊቀበለው፣ የአማራ ምክር ቤት ሊቀበለው ነው፣ የኦሮሞ ምክር ቤት ሊቀበለው ነው። ከስባ ኮንስቲቱሽኑ እኮ ሲሪየስሊ በተግባር ቆይ ልጨርስልህ። በተግባር ነበርኩ ከአስር ዓመት በፊት በ97 እንደ ዓመት ስድስት ዓመት ልጅ ነበር። ኮንስቲቱሽኗ መስፍን ወልደ ማርያም ለምሳሌ እንደ ማንኛቸው በኮንስቲቱሽኗ አንድ ቃል ካነሱ በሁሉም ክልሎች በማግስቱ ሰልፋል። ኮንስቲቱሽኑን ሊነካም ቢችል ሊመጣ አይችልም። ለምሳሌ የመሬት ኮንስቲቱሽኑ ሲሰራ ስንት ዓመት እንደነበር ኮንስቲቱሽኑ ሲሰራ ገባኝ ታውቃለህ አይደል? አሁን ማንበብ ይቻላል። መጽሐፍ ቅዱስ ነው ለሁሉም ለክልሎች ተከብሯል ነው የሚሉት ኮንስቲቱሽኑ። ኮንስቲቱሽኑ በፌደራል መንግስቱና በክልል ያለውን መብት ተጠብቋል። የክልሎችን መብትና የፌደራል መብት አሁን ለምሳሌ ያልተጠበቀበት ኮንስቲቱሽኑ የተጣሰበት ሁኔታዎች አሉ። አሉ ድክመቶች አሉ። የመሬት ጉዳይ ቢነሳ አሁን ለምሳሌ መሬት የክልሎች ስልጣን ነው። ፌደራል ገቨርንመንት ስልጣን የለውም በመሬት ጉዳይ ላይ በኮንስቲቱሽኑ ተቀምጧል። ኮንስቲቱሽኑ ተጥሶ የፌደራል ገቨርንመንቱ ነው እየሰራል። ለውጭ ኢንቨስተርስ ማለት መሬት ነው። በመሬቱ የማዘዝ ለውጭ ይሁን ለሀገር ይሁን በውጭ ለውጭ ኢንቨስተርስ ብሎ አይልም ገመንግስቱ። በመሬት ጉዳይ ላይ ነው የፌደራል እንትኑ ነው። ምንድነው ይሄን ማለት የፈለኩት የፌደራሉና የስቴቱ መብት በኮንስቲቱሽኑ መሰረት ተጠብቋል አልተጠበቀም የሚለው ነገር የሚያስኬድ አይደለም። የተጣሰባቸው ነገሮች አሉ። ሁለተኛ ወደ አርሚው እንድንመለስ ብዬ ነው። ወደ አርሚው ስንመለስ በአርሚው ደረጃ ስጋት አለ ሲባል ለምሳሌ አርሚው እየተሰራ ስጋት የታለ ምን ምልክት አየ? አቶ መለስ እንደሞቱ ለምሳሌ ማለት ነው ጠቅላይ ሚኒስትሩ ሞተዋል። አቶ መለስ ወደ 33 ጀነራሎች ተሾመዋል። ያ የመባነን ፓኒክ የማድረግ አይነት አሽዋሽዋም ነው ይመስላል። ለምን አስፈልገ ያ ለምሳሌ ተቋም ካለ ገመንግስት ካለ እንደዚህ ያለ ነገሮች መልስ ይሰጣል። አልገባኝም። 33 ጀነራሎች ተሾመዋል ለምሳሌ። እሺ ለካቶ መለስ እንደሞቱ ማለት ነው። ጠቅላይ ሚኒስትር አልነበረ። ጠቅላይ ሚኒስትር ባልነበረበት ጊዜ ነው የተሾሙት እነዛ ሰዎች። ኃይለማርያም አልነበረ። አልነበረ። ኃይለማርያም አንድ ወር ቆይቷል ራሷቸው። ኃይለማርያምን አውቶማቲክ መሆን ነበረበት ራሱ የኮሙኒስት ኃይለማርያም ሹመት ልክ አቶ መለስ እንደሞቱ በኮንስቲቱሽን መሰረት ተቋም ካለ ማለት እንደዚህ ያለ ተቋም ፈንክሽን የሚያደርገው ወዲያው አውቶማቲክ ነው የሚሆነው። ምክንያቱም ኦሬዲ አስቀምጧል እንደዚህ ያሉ ነገሮችን በማሰብ ማለት ነው። እዛ ጋር ገና አልተደረገም። አንድ ወር ፈጅቷል አይደል ጋሽ ስብሐት? ጉደኛ ነው ያለች። አይ ቆይ ገና 12 መቼ ሰማን መለስ መሞት? ሰኞ ሚድናይት ሰማንና ወደ ደህንነት ኦፊስ ደህንነት ኦፊስ ሄደን እስከ 12 ሰዓት ቆየ። ሬሳ እንዴት ይመጣል? ኢትዮጵያ ሄሮ ነገር ነበር። ደረስና 12 ሰዓት ልክ ሲሆን ኃይለ ማርያም አካባቢ የነበሩ ሲደውል አድረዋል። አካባቢ የነበሩ ኤግዚክቲቭ ፖሊት ቢሮ አባላት ጠራ። የኢህአዴግ ሊቀመንበር ሆኖ እንዲቀጥል አደረጉ። 12 ነው። 2 ሰዓት ተኩል እንደዚህ ካቢኔ ጠራ። ያው በኮንስቲቱሽን መሰረት ያው በርከት ነው ያቀረበው። ዳሳት ጸጋም ጀመረበት መሰለኝ። እንግዲህ የጠቅላይ ሚኒስትሩን ታስክ አንተነህ ይዘህ የምትቆይ የአር አወር ፕራይም ሚኒስትር በአክቲንግ ደረጃ ሌሎችም ጨምሮ ኃይለ ማርያም ትንሽ አለቀሰ። ሆነ በሁለት ሰዓት ተኩል ማክሰኞ ሬሳ ሚድናይት ነው የሚመጣው። ከዚያ በኋላ አክቲንግ ቸርማን የኢህአደግ አክቲንግ ፕራይም ሚኒስትር ካቢኔ ተቀብሏል። ዘን የፓርላማ ሴሽን ከዚያ በኋላ ነው የተደረገ። ዘርፎር ዘር ወዝ ኖ ፓወር ባክ 3 ሰዓት 2 ሰዓት ተኩል ነው 3 ሰዓት የኢህአደግ
سراس فتصامي بلاي مستر بشو قدام مستر نبال هاي الوان ووشو قدام مستر نبال كابينة سيطارة بمدلس ميسوس كرا بولد تاكو سوس كزي جمبرو هي وزن هي أسيم ذا باور there was no power back شو متون يشو متساجون عجو جنرال عجو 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 أو طيب if you are correct بيهونهم أروان بيهون سلاس سوتهم بيهون من أنت جالس هيا؟ no مالت النزال لنا قال لهم سالي ساتشو توي لما رأب تكلم مستر كهون بوهلا عند تكلم مستر كتبالو بوهلا يتوسّن كذي بزينا دللاي وده أو تثاوى النادم مكتل تكلم مستر تبالو لتوسّن كذي تكلم مستر تبالو تملسا كذا مكتل وده مكتل وده ليشو بوليتيكال من ماذا stable system ወንደዚ ያሉ ነገሮች ሲመጣ stable የሆነ ተቋም አለመኖሩን ገመንግስት ወዲያው አውቶማቲክ የካንተ ብቻ ነው ሰማያሉ እንጂ ይሁን አዲስ አበባ ካሉ ተቋም ፓርቲዎች ያልገመቱት stability and ያልገመቱት transitional of power ነው ፋክቱን እየጠየቁት ነው ያለውን የሆነውን ነገር እየጠየቁት እኔ ጀነራል እኔ ጀነራል ፍመሽማቸው ማለት አብረን ነው ምን እንዳመሻው ጎልፍ አይ ዲድንት ኖቲስ ኢት አልተሾሙ ጀነራሎች እሱን ዶክተር አደረገው እንኳን ምን አደረገ I didn't notice and it doesn't connote anything any political connotation hello ወደ አርሜን ምጣ ለምሳሌ የኢሃዲክ የልማት ኢትዮጵያ ውስጥ ያለው የልማት ፕሮግራም የኢሃዲክ ፕሮግራም ነው አይደል ስራቱ የፌደራል ነው ምስሽና ስራ ኢሃዲክ የተመረጠ ስለሆነ ለዚህ 5 አመት አሁን እስከ 2007 በእኛ አቆጣጠር የኢሃዲክ ፕሮግራም ነው የምጣ የኢሃዲክ ኢኮኖሚክ ፕሮግራም ነው አሁን ስራቱ የህዝቡ ነው የፌደራል ኮንስቲቱሽን የፌደራል ኢኮኖሚ ፕሮግራም የኢሃዲክ 5 አመት ተመርጠናል 5 አመት የኢሃዲክ ፕሮግራም ህዝቡ የመረጠ ነው ስለሆነ ፕሮግራሙን እየሰራ ስለዚህ የኢኮኖሚክ ፕሮግራሙ የኢሃዲክ ከሆነ ማለት ነው አርሚው አሁን ኢኮኖሚክ እንትን ውስጥ አለ ሰራ ልማት በሚል የሜቴክ እንደዚህ አንዳንድ የእንቅስቃሴ ኢንቨስትመንት እንትን ውስጥ ገብቷል ሜቴክ መከላከያ ነው ምን ሰው ካንተ ነው ሰማል የማን ነው ሲቪል ካውንታብል ትራንስ በመከላከያ ሚኒስትር ያስጎበኘው ምንድን ነበር እሱ የሰራቸው ነው የሜቴክ በቦርድ የሚተዳደር directly accountable to the prime minister when and strategic industrial base መከላከያ ሚኒስትር መሆን አሁን ካንተ ነው ሰማህ በኢንዱስትሪ እንትን ውስጥ መከላከያ ሚኒስትር የለም ነው የሚል ራሳቸው እየሰሩ አይደሉ ራሳቸው ማይሰራሉ ይሰሩት አለ ማለት አርሚዮ የልማት ፕሮግራም ውስጥ እየተሳተፈ ነው ኢትዮጵያ ውስጥ ያለውን ዴቨሎፕመንት እንትን ለማገዝ የተንቀሳቀሰ ነው ያሉን የተባለ ነው የሚነገረው የተሰሩ ያሉት ሜቴክ ኢስ ሲቪሊያን ሜቴክ የመከላከያ አቃም ይሰራል ለሲቪልም ይሰራል ስኳር ፋብሪካ ይሰራል ለግድብ ይሰራል ለመከላከያም ይሰራል እንደዚህ ሀገር አሁን ቦይንግ አይ ሚን እንደዚህ F-15 F-16 ፕራይመሪ ሲቪሊያን ኢንዱስትሪ ናቸው ቨንደሮቹ ይሄ መከላከያ ኢንዱስትሪ የሚባለው አዎ የብረታ ብረት ስራ ውስጥ ያለው ማን ነው ያባይን ግድብ በሚመለከት ኮንትራክት ውስጥ ነው ይሄ ይሰራል አዎ አርሚው ነው ያ አርሚ መከላከያ ነው ሜቴክ ሲቪሊያን ስኳር ፋብሪካ ይሰራል አውቶቡስ ይሰራል ለመከላከያም ይሰራል ቆይ ያገኘው ኮንትራክት መከላከያማ ራሱም አለው የጥይትም አለው የምናምንም አለው ይሰራል ታዲያ የብረታ ብረት ስራ የለም ብረታ ብረት ኢንጂነሪንግ ወይ ማን ነው ብረታ ብረት ኢንጂነሪንግ ወይ ሜቴክ ነው ገባኝ እኮ እሱ የብረታ ብረት ኢንጂነር እንትኑን እኮ ለለውጥሎት ብዬ ነው ምናልባት ሜቴክ ሲቪሊያን ለመከላከያ ሚኒስተርም ይሰራል ለግድብ ይሰራል የሜቴክ ኃላፊ ማን ነው የሜቴክ ኃላፊ ወርዶቹ ብዙ ናቸው አርከው ነበር አርከው የለም መሰለኝ አይመጥሮ ቸርማኑ እንትና ነው አለኝ ጀነራሎች አሉ ጀነራሎች አሉ ጀነራሎች ለምን ይገባሉ እንደዚህ ያለ ነገር ውስጥ ጀነራል ቆለ ማስራ ያዘ ጡረታ ያወጣ ማታል ጡረታ ከወጡ በኋላ ነው የገቡት እሱማ ጡረታ ይሄ ጡረታ አልወጣ እና ምንድነው ስህተት እኮ ጀነራል ሆኖ ከመከላከያ ሚኒስተር ግንኙነት የለውም ኮንትራት አሰራልኝ ካለ ያሰራል ስጋቱ ምንድነው መከላከያው በገንዘብ የለጸገ ከሄደ ራሱ የደረጀ ከሄደ ኢኮኖሚክ እንትን የመጣ ከሄደ የህዝባዊ ወያኔ ሀርነት ትግራይ መስራችና ሊቀመንበር የነበሩት አቶ ስባህት ነጋ በሰሞኑ የአሜሪካ ቆይታቸው የዘኢትዮጵያ ጋዜጣ አግኝቶ አነጋግሯቸዋል። በተለያዩ የመገናኛ ብዙሃን የተሰማቸውን በመናገር ይታወቃሉ ለሚባሉት ለኚው ሰው እስከዛሬ ባልቀረቡላቸው ጥቂት ጥያቄዎች ዙሪያ አስተያየታቸውን እንዲሰጡ ተደርገዋል። ከቃለ መጠይቁ የተዘጋጀው ዘገባ ሰሞኑን በሚታተመው የዘኢትዮጵያ ጋዜጣ ይወጣል።
በተገኘው አጋጣሚ ለቀረቡላቸው ጥያቄዎች የሰጧቸው መልሶች እነዚህ ነበሩ። ለድምጹ ጥራት ይቅርታ እንጠይቃለን። ደረጀ ደስታ ነኝ። መልካም ቆይታ። ለምን መጡ? ለአሜሪካ ነገር አው የወርልድ ባንክ አመታው ባላል በዚህ ነው መጣ። ማንን ወክለው ለመካፈል ነው መጣ? ወጋገን ባንክ። የወጋገን ባንክ ውስጥ ፕራይቬት ኮመርሻል ባንክ ማን ቦርድ ውስጥ አሉበት? የቦርድ ቻማ የኢሃዲጋ ባል ነው ታሁን? የኢሃዲጋ ባል ምን ይል? የኢሃዲጋ ባል ድርጅት ነው። የህዋት ባል የህዋት ባል ነው። በተራ አባል ደረጃ ነው። በምንድን አባል ደረጃው ተራ አባል እንግዲህ ድርጅቱን መሰረቱ ከሚባሉ ሰዎች ነው። አንድ ፍጥም በሊቀመንበርነት መርተዋል። የወረዱ መጣው አሁን ተራ አባል ነው የሆኑት። አወራረዶ እንዴት ነው? አወራረድ ከሊቀመንበርነት በምርጫ መርሶ መርጠው ነው? አዎ ጽፌ ማመልከቻ አቀርበ ነው ወይስ መተካካት በሚለው? መተካካት አለ። አዎ በተካካሲ ቢኖርም የዲስትሪክት የሆነ በዚህ አመት በዚህ እድሜ በዚህ ተወጣለን የሚል የለም። እኔ ብዙ ጊዜ አመለከት 3 ጊዜ አመልክቼ አራተኛው ጊዜ ነው የተሳካ። ሊቀመንበር በነበረው ጊዜ ነው እኔ አመለከት። አዎ ነው ሊቀመንበር የነበርኩት ድሮ ገባኝ። ያኔ የሚሰሩ በምርጫ ነው የወረዱት። በናሁን ያኔ ከሊቀመንበርነት የወረዱት በዚህ። አዎ የድርጅት ባህል ከሊቀመንበርነት ሲወርድ ወደ ስልጣን የሚመጣ ወሰው በምርጫ ነው። ተመረጠ ይመረጣል አልተመረጠ ደግሞ ይወድቃል ማለት ነው። የተመረጠ ነው እንታ ሶርድ ደግሞ በቃ ልጅ በራሴ ለምኛ ነው ማለት ይወጡት። ለምን መልቀቅ ፈለጉ? በቃ ስለም እየተኩ የመጣለት ወጣቶች እኔ ይበልጣሉ እንደመለስ ወዋን ለመለስ ይዘው ይሻላል። ይሄ ተራ ፖለቲካ አባራት ስቲል አምራና ለምኛ ነው ተጠይቅ ማለት ማልከለ ከምበርነቱ ማለት ነው። አዎ ስወጣ አሁንም ለምኛ ነው። አራት ጊዜ ነው አሁን ማለት የ2010 ላይ ይወጣው የመጨረሻ ከማከላይ ኮሚቴ አባልነት ይወጣው ማለት ግን የሚነገረው የነበረው ያው በመተካካቱ መሰረት ነው። እርሶ ብቻ ሳይሆኑ ሌሎችም አንተ ስምንትም ተሆኑ ናችሁ ወጣችሁ የተባለው ያኔ እንደሱ ነው የነበረው። ሌሎችም ወጣዋል ግን የተነገረው ለህዝቡ መተካካት የሚል ነገር ነው የርሶንም ጨምሮ። ስለዚህ እሱ ኢንፎርሜሽን ልካ አልነበረም ማለት በፍቃደኝነት መሆኑ አልተገለጸም። የርሶም እርሶ ብቻ ነው በፍቃደኝነት? ወረቀት ጽፌ ነው። ወረቀት ጽፌ አሁኑ ማዕከላዊ ኮሚቴ ምርጫ እጩነት አልቀበል ተራ ሁኜ ለመታገል በእጄ ጻፍኩት እና እዚያ ስለነበርኩ ማመልከቻ ጽፌ ለአለቃ ጸጋዬ እና ቴዎድሮስ አጎስ ስብሰባ አደረጉ። ተራ ማዕከላዊ ኮሚቴ ነው እና ከዚያ ፊት 3 ጊዜ አመልክቻለሁ። አልተቀበሉትም። በአራተኛው ተቀበሉት። ለምንድን ነው ለእና? ስለዚህ በዚያ በሶስቱ ጊዜ በዚያ ፊት ያቀረብኳቸውም በእድሜ ከሆነ ልወርድ ይችላል ግን መለስ ይያሉ በሳቸው ጊዜ ነው ከማከላይ ባለ ከማከላይ ኮሚቴ ወጣ መለስ ይማመልከቻ ማለት አንድ አረፍተ ነገር አለ የጻፉት ምንም ምትላት እንደ አንድ አረፍተ ነገር ነው በቃሉ ያቋታል። አው ነገርኩ እኔ ያሁን ባሁን ጉባኤ የማከላይ ኮሚቴ እጩነት አልቀበል ተራሁኝ ለመታገል ያንን ሲያደርጉ ምናልባት ያለ መስማማት ከድርጅቱ ጋር አንዳንድ ግጭቶች ስለነበሩ ነው ወይስ ራሶ የሰጡት በሰጡት ምክንያት ነው? ትክክለኛ ምክንያት ነው ያለ መስማማት ቢኖር ማውጣለሁ ከድርጅቱ ለምን ቆያለ? ለምሳሌ ያለመስማማት ሲኖር ያውም ትቆያለህ ስምምነት ልታመጣ ትቆያለህ። ያለመስማማት አልፈዋል ከአንጃው ጋር የነበረ ማለት። ስለዚህ ባለመስማማት አይደል ፈልጌ ወጣሁ ባሉ የኩሽ ጊዜ የተጻፈ ነው ይስነ አዲስ ነው። ስለዚህ አንዳንድ ሊትሬቸሮች ዝም ብሎ ጽሁፎች ምኖች ይወጡ ነበረ በተለይ ከወይዘሮ አዜብ ጋር በተያያዘ ያለመስማማት ነበራቸው የሚል ነገር ከወይዘሮ አዜብ ጋር የነበሩት። አሁን ምንድን ነው መሰለህ አንድ ነገር ከመጀመሪያው ግሬ ይጀምራል። በቲፒኤልኤ መከፋፈል የሚባል ነገር አጋጥሞ አያውቅም። ቲፒኤልኤ ሃዝ ነቨር ቢን ዲቫይድድ ወደ ሁለት ወደ ሶስት የመጨረሻውንም ጨምሮ ማለት ነው። የመጨረሻውንም ጨምሮ ተባረሩ ናቸው። እነሱንም ጨምሮ ተባረሩ። መከፋፈል አይደለም መባረር ነው። ሁልጊዜ የሚባረራለ ደረጃውም ይቀንሳለ። ስለዚህ የመከፋፈል አደጋ የነበረው በ73 ዓመተ ምህረት በእኛ አቆጣጠር ግሬ ዘራሴን በነበረበት ጊዜ የፕሮግራም ጥያቄ አነሳ እድል ተሰጠው እንዲያደርግ በሰራዊት ተንቀሳቀሰ። ወይ 4 ዓመት በኋላ ተደመደመ። ያው አንድ ሀብታም ገበሬ የፕሮግራማችን ስትራቴጂክ አላይ አይደለም ስትራቴጂክ አላይ ብለን ነው የጀመርነው እና ኦንሊ ታይም ስለ ፕሮግራም ህወሀት የተነሳ ጥያቄ ያን ጊዜ እንጂ ከተፈጠረ ጀምሮ የፕሮግራም ጥያቄ አወዛጋቢ ሆነ። የሚከፋፍል ፕሮግራም ወይም ደግሞ አደረጃጀት
ህንጻው ማለት ነው እና በህንጻው ቢሆን በፕሮግራሙ ቢሆን በአሰራር ደረጃ የምታዩ እንጂ በፕሮግራም ሊከፋፈል ይችላል ቢከፋፈል ፕሮግራም ሌላ ነገር ሊመጣ ይችላል እና ማንኛውም ሐሳብ ሲመጣ በተራዘመ ሂደት ውይይት ይደረግበታል 3 አመት ይፈጅ 4 አመት ይፈጅ 4 አመት ይፈጅ መደባቡ ጥያቄ ፕሮግራማችን የሀብታም ግበር እሱም ግዴ ብቻውን ነው የወጣው አንጃ የነበረው የፕሮግራም አይደለም የስልጣን እሱም ተዋረ ርፎር መለያ መከፋፈል የሚባል አጋጥሞ ማያውቅም ሁለት ፒኤልኤፍ አይተናል ነው ሌሎችም ቢሆን የባደን ድርጅቶች የኢህአደግ ድርጅቶች ዩኒክሊ መከፋፈል የሚባል ይመጣል ጥሩ እንግዲህ ምናልባት በሰዎች ማለት የተበላሸ ይባረራል ደረጃው ይቀንሳል መክሮ ተገስቶ ተዛረቆ ቆይ ኋላ ይመለሳል እና መከፋፈል አጋጥሞ ያውቅም ያን ጊዜም በነበረ ጊዜ አሁን ምንድነው የጠየቀኝ ለሞስት እንትን ነው ሞስት በመለያየት የፕሮግራም ጥያቄ ተነስቶ አላውቅም ብያለሁ የአደራጅትም ተነስቶ ያውቁ ይሄ ነው የሚከራው ይሄም ቢሆን ዲስካስ ሊሆነ የአደረጃጀት የመጣ ችግር ታውቀው የፕሮግራም አንድ ነገር እና በመከፋፈል የሚባል ነገር ወይም ደግሞ በሀሳብ ልዩነት የሚባል ነገር እዚያ ሆኖ አሁንም አለ ብዙ ሀሳብ ግጭቶች አሉ በሰዎች መሀል ያለው ልዩነት ለማለት ነው ማለት እንግዲህ ድርጅቱ በፕሮግራም አንድ ሊሆኑ ይችላሉ ተከፋፍለው ግን ፕሮግራሙ ሰዎቹ ግን ተለያይተዋል አይተናል የድርጅት አመራር የነበሩ ሰዎች ይባረራሉ እና እኔ ልዩነት አለኝ ብዬ አልወጣሁም ከድርጅት ድርጅት ውስጥ ነው ያለው ልዩነት ቢኖርማ ስልጣን ላይ ቆያለሁ እንዲፈታ በመፍታት ላይ ሚና ይነድቻው እኔ ድርጅቱን አምኜ ስራሁኜ ይታገል ይሻለኛል ስለዚህ ከወይዘሮ አዜብ ጋር ተብሎ የሚነገረው ነገር በተደጋጋሚ አልሰማሁም ለሰብ ይቻላል ይኖር ከወይዘሮ አዜብ ጋር ችግር አላቸው የአዜብ ችግር ካለ ከእሷ ጋር ነው የምነጋገረው እንጂ ግንኙነቱ ጤናማ ነው ጤናማ ነው ግንኙነቱ አንድ ድርጅት ነው እኮ ያለ ይሄ ስራ ቤት ድርጅት እኮ አይደለም አንድ ጊዜ ተጣልተህ ሀሳብ ከተለያየ ትወያይበታል ሀሳብ ልዩነት ብዙ ሰዎች አሉ እነሱ ከኔ ጋር አለ ያሰራር እንደዚህ ያለ ስለዚህ ይሄ ጸጋችን ነው ልቁ ኃይላችን እሱ ይሄ ባይኖር ነው መከፋ ይሄ ስላለ የሀሳብ ያለመኮራረፍ ውይይት ስለሚደረግበት ሁለቱም ሶስቱም ሆኖ ማየው በዚህ በሀሳብ ልዩነት መወያየት የተቸገረ ይባላል አንጃ ጊዜ ማየነው ረገጥ ትልቁ ሪሶርስ ትልቁ ሀብት የተለያዩ ሀሳቦችን ማስተናገድ የነው አቅማችን የመጀመሪያ ብረት አልነበረ ይሄ ድርጅት አሰራርና ከህዝብ ጋር ያለን ግንኙነት ዛቶ ዘመድ ዛቶ ዘጠኝ ዛቶ በውስጣችን የነበረው ዲሞክራቲክ ህይወት ይሄ የሚያደናቅፍ ይባረራል ተባረሩ እነዚህ ሰው በደብዳቤ ይሄ ረግጣቸው ወጡ ትልቁ ሪሶርስ ትልቁ ሀብት በውስጥ ያለው ዲሞክራቲክ ህይወት እና ከህዝብ ያለ ዲሞክራቲክ እና ይሄ እንዲኖር እንፈልጋለን በዚህ ላይ ድህነት ከታየ ውድቀት ደጋፊዎችም ሳይቀሩ ይሄ በጣም ቀላል ነገር አይመስለኝም የሐሳብ ልዩነት ረደረችም ጊዜ የነበረ ነው እንዲያውም ወደ ቡድናዊ ደረጃ ያዘ ቡድን የአሶሲዋት ቡድን እየተባለ ሚጻፍ ሚነገር በግብጽ ውስጥ ያለው አይነት ነገር ሊከሰት ይችላል ተብሎ ስለተነገረ በቀና ቋርቆ ተሰራ the smallest the poorest army ደሞዛቸው አሁን ከእጅ ወደ the smallest honest figure ብናም ገብተይትና GDP per capita GDP the percentage of GDP ለአርሚ የሚመደበው is very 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 small የኢትዮጵያ አርሚ ኢኮኖሚካሊ የጠነከረ ከሄደ የሚለው ከጅቡትም እኮ አይወዳደር ዘመድ አለ ወታደር ወታደር ዘመዴ ነው ምን መሰለ በጣም እንትን ነው የተራቆተ ነው እየጨውን ነው ደሞዝ መጨመር አለበት እያለ እንጂ ኢኮኖሚካሊ ምን ሶርስ አለው የለውም ስ ኢዝኖ ኢንካም የለውም በመንግስት ባጀት የሚሰጠው ነው ግብጽ 30-35% ነው የሚለው ተርክ እንደሱ ነው ፓኪስታን ደስ አሁን 25 ሳንቲም ገቢ የለው 25 ሴንትስ ነው ምለ እና ኢትዮጵያ አርሚ በኢኮኖሚ እየጠነከረ ገይ የራሱን በልጨርሳችን ሽጣራለች አይ ስለ ፕሬሱ ያሉት ነገር አለ በቃ ይላሉት ከታለች እሺ አይ እንጨርሳለሁ ሰላም ማለለሽም ይሄ ነው ኮሚባሪ እዚህ ጋር ስታል ጠይቀል ጠይቀል እና በቃ አሁን 5 ደቂቃ ገባኝ አዎ ተይዘልን ተሮጥ አንዳንድ ጊዜ ዳሌ ቫልዩ ያደረጋቸው ነገሮች ላይ ለምሳሌ ተንጠለጠልንባቸው ታሪካዊ መሰረቱ ላይ ሶስ ሲፋለሙ ያለው አንዳንድ ጊዜ ታሪካዊ መሰረቱ
የአክሱም ጉዳይ የኤርትራ ዘውስት ላለመግባት ስለፈለ የአክሱም ታሪክን በሚመለከት ያነሷቸው ነገሮች አሉ። አክሱም ግን አሁን ካለፈው ጋር የመጣላት አሁን ማን ይወጣል? ንጉሰ ነገስቱ ጋር ይመጣል። እንደዚህ ለምን ያስፈልጋል? አሁን ለምሳሌ ንጉሰ ነገስቱ እርሶ በተደጋጋሚ ንጉሰ ነገስቱ ሀውልት ለአፍሪካ ዩኒየን አፍሪካ ህብረት ላይ ያደረጉት አስተዋጽኦ የእሳቸው ሀብት እዛ ውስጥ የለም። እሱ አስተያየት ምንድን ነው? ለምሳሌ እዛ ላይ ምን ነው ሶስት ፎቶ እኔ እኮ ብሄረ ይሄ ሁሉ እልቂት የሁሉ ውድመት ጋይስባት የአፍሪካን እኮ የምናወራው የአፍሪካን ቢሆን ሊትሬቸር አሉ ሞዴሬተር እና ኦርጂኔተር ሳብስታንስ ኢሰንስ ቀስቁሶት ካዛብላንካ እና ሞንሮቪያ ሁለቱ ግሩፖች ና ይህ ሞዴሬተር አስተዋጽኦ አላደረጉም ነው ለአፍሪካ ህብረት በመደረሻ እኮ አስተዋጽኦ አለ። አንዴ ሁለተኛ ኢትዮጵያ መራጭ ቁርጫው ክራይቴሪያ ይሄን እኮ ይነግሩኝ ነበር። ለምን ተናደዱ? ለምንድን ነው የሚናደው? ይሄ ነው አንድ ሚኖት እንደዚህ ያለ ጥያቄ ጊዜው አምስት ደቂቃ ግባል ይሄ ነው እና ጥያቄውን ለምን እንደ ሰው ለጥያቄ ነው ግን እንትን የሉት ለምንድን ነው እንደዚህ ያለው? አሁን አላላቅ እችላለሁ። ለምንድን ነው ሁሉ ነገር እንትን የሚሆነው ነው? ምን መሰለ ጥያቄ ባለዳት ያለቀው ህይወት ነው እኮ የተቀበ ሰው እኮ ጅብ እኮ በየትኛውም ስራ በየትኛውም በዚህም ስራ በእናንተም ያልቃል ሰው የማለቁ ነገር አለ። ከሰው ማለቅ በሆነ ያዘ ሰው የለም ጋይስባ ሰው መግደል ጥይት ቢጋለ ሰው ጥይት አጎሶ በሽታው እንደዛው እንዳይነገር ሲያስለስማቸው እንዳይቆሽ እንዳይነገር እልቂቱ ያሁንም ያታግለን እኮ አሁንም ያታግለን ያለፈው ሰው እንዴት እንደሞተ ያስታውቅ ትሪም ለፍካፎኑ ትሪም ስታስታሪ ቢታ እንደ ኢትዮጵያ አውሮፕላን ለሎንግስት ወር ከላሳ አንድ የፖለቲካ ድርጅት ሁሉም ቢጋለ ሰው ጥይት አጎሶ እና በኢትዮጵያው እንደት ብትነሳ እዚህ ላይ ክራይቴሪያው ኦፕቶም እኛ የነበረ ነው ሊኖር ይችላል። መራጭ ኮሚቴ ትርጓ ይቻላል የቀረቡ ማለት ግን እኔ በሱ ሳይሆን የኢትዮጵያ ሕዝብ የተሰቃየው ስቃይ ኦል ሪከርድ ሲታዩ በኢትዮጵያ ያለው እ መልክ አፍሪካን የመጨረሻ ትምህርትም ሱዳን አርባ ሺህ ሆኖ ኛ ግማሽ ጀምሮ 40,000 ሲመዘግብ በዩኒቨርሲቲ እኛ 1,000 ነበር። አጼ ኃይለ ሥላሴ ትምህርት ልዬ ነው በኢትዮጵያ ወለድኩት ልጅቻለን ትምህርት 1,000 ነው። አቅም አይመስልም ሀገሪቱ አቅም ያኔ ጀገና መጀመራቸው ነው። ፋውንዴሽኑ ገና አዲስ ነው ከስክራች ነው የጀመሩት። ምንም ነገር ባልነበረበት ሁኔታ ነው ትምህርት እየተሰራ ያለው። እርሶ የዛ ውጤት የዛ ትምህርት ውጤት ነው እርሶ የእሳቸው ውጤት ነው ያሰዋል። እኛ ያገኘነው ኢኮኖሚ ያንሳሉ አጼ ኃይለ ሥላሴ ነበር። ለምን ያ ሆነ? ለምን ያሁን ስላልፈለጉ ነው? የሳቸው ቻሌንጅ ምንድን ነበር? ዩ نو የናንተም ጋር እንደ ዘ ሴም ቲንግ እኮ ነው። አሁን ምንድነው ይሄ ነገር ነው? ሰላም መጣ። ኢህአዴግም በቃ ነገ ሲያልፍ ይሄን ሁሉ መደምሰስ የለበትም። ምክንያቱም ያለፈውን ማክበር ስንጀምር ነው ይሄኛውንም ማክበር ስንጀምር ይስለ ከነስተቱ ከነምኑ ማለት ነው። ጠንካራ ጎኑ ምንድነው? የሳቸው ለምሳሌ የሳየው ንጉሰ ነገስቱ ጠንካራ ጎኑ ምንድነው? በቃ ተነበረው ነው ስነበረው ሰን አንተ ደረጉት ሴንትራል አርጌ ሁሉ የራሱ ሲም የራሳቸው ነበር ትዲው ስራሳቸው ነበር ራሳቸው ነበር ወስቶም ይተማርኩና እየተካተማራ የዳህ ልጆችም ነበሩ ጋይስባ የዳህ ልጆችም ገብቷል ትምርት ቤት። እንዳውም ለምንድን ነው የዳህ ልጆችም ምታስገቡት ትምርት ቤት ተብለው ነበር ንጉሰ ነገስቱ ምታይቻሉ የታባሉ ትግል ስና ነበር ትሬቸር እና የዳህና የሀብታም አለሱ ጨምጨሻ ጥያቄ ላንሳለሁት። የፕሬስ ጉዳይና የሙስና ጉዳይ በጣም የሚቀሩ ነገሮች አሉ። ሁለቱ ላይ ብቻ አስተያየት እንዲሰጡኝ ነው። ከሙስና የሙስና ጉዳይ ላይ የእርሶ አባባል አለ እንደው ላይ ላዩን ብቻ ሳይሆን 100 ሺህ ብር የሰረቀው 10 ሺህ ብር የሰረቀው ሲቀጣ አይነት ነገር ተጠቅሞ የነበረው ደስ የነበረው እንደሱ ብለው ነበርና ምን ማለት ነው? ኦኬ ባጭሩ እኔ ወንድማ ትናንትና ነው ምናምን ጠይቀውኝ አሳጥሬ ነገር በኢትዮጵያ ያለው ሙስና ከሌሎች የአፍሪካ ሀገሮች ጋር እና ከሰርድ ወርልድ የተመሳሳይ ሀገሮች ጋር ስናመዛዝነው በኢትዮጵያ ሙስና የሚባል ነገር የለም። ዳዝን ተግዚስታት በእኛ ከእኛ ፕሮግራም ከእኛ አቋም ጋር ስናመዛዝነው ምክንያቱም እኛ ጠባብነትና ትምክህት የስርዓታችን አደጋ ነው ብለን የተነሳ ነው። ከላይ ሰብሳቢነት ወይም ደግሞ ሙስና የስርዓታችን አደጋ ነው ብለን የተነሳ ነው። ከራሳችን መለኪያ ከራሳችን ክራይቴሪያ ጋር ስናነጻጽረው ነው ሙስና አለ ምንሉ። ይህ ከሌሎች የአፍሪካ ሀገሮች ጋር ስናየው ሙስና የሚባል ነገር በኢትዮጵያ አለ። በእኛ ስናመዛዝነው ግን ሙስና አለ። ቁጥጥር የሚያስፈልገው ሙስና እሱ አገላለጥ ግን ለስርዓቱ አደጋ የሆነ አደጋ ካለው ስንል ነው ደጋግሞ የሚናገሩት። ለራሳችን አደጋ ለራሳችን ስርዓት ማለት ነው አደጋ ነው ብለ ያስቀመጥ ነው። ምንም ሳንቆጣጠረው
አንድ ቦታ ደርሷል። ይሄ ቦታ ዝም ብለን ካየ ነው ከምንቆጣጥሮ በላይ ሄደ። አሁን ከቁጥጥር ወጣዋል አለ። ሊቆጣጥር የሚችል ያልተነካ ኃይላል የተነካ ማለት እስካሁን የነበረው እንዳልኩት 100 ሺህ የሰረቀ 10 ሺህ የሰረቀ ወይም 100 ብር የሰረቀ ያሽቆጠቁጠዋል፣ ያስረዋል ብቻ ሳይሆን ሲያስፈራራው ነው የሚያድረው። እና ተገላብጦች ነበር። ሌባው ጤናማውን ሲያሽቆጠቁጥ ነበር የነበረው ክልፍ ቢነሳ እና ይሄ መከለስ አለበት። ይሄ ያለውን ማረም ብቻ ሳይሆን ወደፊትም ወደማይታይበት ደረጃ መውረድ አለ የሚለው ነው አቋሜ። የመንግስት አቋም ነው እና ተጀምረዋል። ጅምር ነው እንጂ ጠቅላይ ሚኒስትር ኃይለማርያም ህዝብ ይዘን ይሄ አደጋ እንቆጣጠረዋለን ብለዋል። አይ ቲንክ ለዚህ እየተዘጋጁ ናቸው። እርሶ ጥያቄ ያቀረብ ህዝብ ይዘን ሲል ምን ማለት ነው አልገባኝም ብለው ስላነበርኩ ነው። አደረጃጀቱ ምናምን ነው ማለት ነው። አደራጅ አሁን እያሰልጠ ነው። አሁን ህዝብ ማለት ኮምፕሊኬትድ እንትን ነው ኮንፍሮንቴሽን ጤናማ እና ሌላ ህዝብ አሁን ህዝብ ዲፋይንድ መሆን አለበት የሚለው ወይኔ ምንድን ነው? ዝም ብሎ ህዝብ አይደለም። ሳይ ኤልፓ ካለ የኤልፓ ውስጥ ያለው ህዝብ ከኤልፓ ግንኙነት ያለው ኤልፓ ቢሰራ አዎ፣ ሪሌቫንት ህዝብ ለጉዳዩ ሪሌቫንት የሆነ ህዝብ ስቴክሆልደሮቹ አደራጅተህ ያጋጠመው ሙስና ምንድን ነው? እንዴት አጋጠመ? የት ሲታረም? የት ስንቆጣጠር? ሙስና ችግር ካናቱ ነው ወይስ ከስር ነው? ለምሳሌ ከላይ በባለስልጣኖች ደረጃ በላይ ያሉም አሉ፣ ሁሉም አይደለም። እስከ ላይ የወጣባቸው አንዳንድ መስሪያቶች አሉ፣ ወደ ላይ ያልወጣባቸው አሉ። ግን አንዳንድ የመንግስት አካላት እስከ ላይ የወጣበት እንትን አለ። ፕሬስ ያልከው እኔ አንደር ደቨሎፕድ ነው እንግዲህ እምነት ነው አለ ማለት ይሄ ዘ ኮሬክት ኢንፎርሜሽን ለህዝብ እንግዲህ የፕሬስ ኢምፖርታንስ መገንዘብ ቨሪ ኢምፖርታንት ነው። ህዝቡ ትክክለኛ ኢንፎርሜሽን ካላገኘ ትክክለኛ ወቅታዊ ኢንፎርሜሽን ካላገኘ ሁሉም ነገር ነው ፓርላማ የሚመርጣቸው በየደረጃ ያሉ ምክር ቤቶች የቀበሌ ወረዳ ትክክል አይመጣም። ዘርፎር ከታች እስከ ላይ ህዝቡ ኮንስቲቱሽንን በተሟላ ደረጃ ተግባራዊ ሊያደርገው ማለት ኤግዚኪቲቭን እንዲቆጣጠር፣ ጁዲሽሪውን እንዲቆጣጠር፣ የሚመርጠው ራሱ የሚመርጠው ሌጅስሌቲቭም እንዲቆጣጠር የሚችለው መጀመሪያ ጥሩ ሊመርጥ የሚችል ሁለተኛ ሊቆጣጠሩ የሚችለው ኤኒዌይ የስርዓት ዲፐንድስ 100% ኦን ዘቢ ናቲንግ ኤልስ ናቲንግ። በሰዎች በጎ ፈቃድ አይደለም መመስረት ያለበት፣ በህዝቡ በጎ ፈቃድ መመስረት አለበት። እና ይህን የሚያወቃው ደግሞ አንዱ እኛው እንኳ ባይሆን አንዱ ሚዲያው ሚዲያው ከየስሜቱ እየተነሳ አሁን ህዝቡ የሚፈልገው ይሄ ነው የሚፈልገው ወሬ አለ የሚባል ነገር አንደው ልዚህ ያለው አንዱ